ተመልሰን መጣን። አድማጮቻችን በመከታተል ላይ የምትገኙት የሰላም ገበታ የሬዲዮ ፕሮግራም ነው። እንግዲህ እዚህ ስቱዲዮ ውስጥ ቀደም ሲል ለመግለጽ እንደሞከርኩት በጣም እንግዶች አሉኝ። ሰብሰብ ብለን መተናል። ባለፈው የዛሬ 3 ሳምንት ለመግለጽ እንደሞከርኩት እዚህ ከኔ ጋራ የነበረችው ባለ ታሪካችን ስቱዲዮ ውስጥ አለች። አብነት እንኳን ደህና መጣሽ። እንኳን ደህና ቆየን። እንዴት ነሽ? ሰላም ነኝ፣ እግዚአብሔር ይመስገን። አለሁልሽ። ዛሬ እንግዲህ የዲኤንኤ ወረቀት ልንቀድ ነው። በጣም አስቸግረሽን ነበር 3 ሳምንት ወረቀት እስኪመጣ ድረስ። አንቺ ብቻ አይደለሽም በርግጥ፣ እኔም በጣም በጉጉት እየጠበቅኩ ነው ያለሁት። እንግዲህ አድማጮቻችን ለማስታወስ ያክል የዛሬ 3 ሳምንት እዚህ ስቱዲዮአችን ላይ እቺ ባለ ታሪካችን መጣ ነበር። የምትኖረው ከኢትዮጵያ ውጪ ነው። ከኢትዮጵያ ውጪ አባቷን ፍለጋ መጣች። በርግጥ ለ30 ዓመት ያክል ማለት ይቻላል አባቷ እናቷ በህይወት በነበረችበት ጊዜ ተወችላትን ፎቶ እንደገና ስም ሙሉ ስም እና የእናቷ ተወችላትን የአባትሽ ነው ተብላ የተሰጣትን ፎቶ ይዛ በጣም ስትንከራተት ነበረ። ላለፉት 30 ዓመታቶች በጣም በብዙ ድካም ውስጥ ታሪኩን ማስታወስ በጣም ጊዜ ይፈጅብናል። ግን ከኢትዮጵያ ተነስተ ኤርትራ ሄዳለች፣ ሱዳን ሄዳለች፣ ቱርክ ሄዳለች፣ ካታር ሄዳለች፣ ግሪክ ሄዳለች፣ ሌላ አንድ ሀገር ኔዘርላንድ ሄዳለችና በጣም በርካታ ሀገሮችን ስዞር ነበረ። ይሄን ሁሉ ቦታ ስዞር ሁሉ ጊዜ አባቷን በልባ ውስጥ ይዛ ፎቶውን ይዛ እየተንከራተተች አባቴን ያያችሁ እያለች ስትፈልግ ነበር። በመጨረሻ እንግዲህ የዛሬ 3 ሳምንት አካባቢ እዚህ ስቱዲዮ ላይ ተገናኝተን ስንመጣ ከሰዓታት በፊት ከስቱዲዮስ ከመግባታችን ከሰዓታት በፊት አባቴ የምትለውን ፎቶውን ይዛ ስትዞር የነበረውን ግለሰብ አግኝታ እንግዲህ ዲኤንኤ ምርመራ አካሄደን ነበረ። የዛ ዲኤንኤ ምርመራ ውጤት የአርሺ ሜዲካል ላብራቶሪ እንግዲህ አሁን በሞተረኛ የላኩልን ነው። እንደሚደርስ አሁን ተስፋ አደርጋለሁ። እነሱ ይዘውት መጥተው እዚህ ስቱዲዮ ውስጥ የሚከፈት ነው የሚሆነው። የእነሱን ውጤት እንሰማለን። ግን ውጤቱን ከመስማታችን በፊት እንግዲህ አባቴ ብለሽ ትፈልጊያቸው የነበሩ አባት እዚህ አጠገብሽ አሉ። ለአመታት ነው ይህንን ሰው ስትፈልጊው የነበረው። ኦልሞስት 30 ዓመት ሙሉ ፎቶን ይዘሽ ስትንከራተች ነበርና በመጀመሪያ ደረጃ እሳቸውን በማግኘትሽ ምንድን ነው የተሰማሽ ነገር? አሁን ዲኤንኤ ውጤቱ ቢሆንም ባይሆንም ማለት ነው ፎቶን ብቻ ስላየሽ እና ስላገኘሻቸው? አዎ፣ እግዚአብሔር ይመስገን ማለት እግዚአብሔርን በጣም አመሰግነዋለሁ። ምክንያቱም እድሜን ሙሉ ሳየው የኖርኩት ፎቶ ነው። አባቴ ነው ብዬ ሳስብ የነበረው ሁሉንም ነገር በውስጤ ስሉ ስለነበረ ሳገኛቸው ደግሞ በጣም ነው ደስ ያለኝ። ምክንያቱም በጣም ሰብአዊነት ያላቸው በጣም ደስ የሚሉ ሰው ናቸው። እግዚአብሔር ይመስገን። በጣም እግዚአብሔርን የማመሰግንበት ቃላት የለኝም። ክብር ይግባው ለመድኃኔዓለም። በእውነት በጣም ነው የማመሰግነው እግዚአብሔርን። ጥሩ፣ እሺ፣ እንቀጥላለን። አባት ተብሎ ደግሞ እዚህ ስቱዲዮ ውስጥ እንግዲህ የተገኙ ሰው አሉና እኛ ለመጀመሪያ ጊዜ ስናገኘዎት ስሟ ሙሉ ነው ስንሎት፣ አይ ሙሉ አይደለም አሉን። ሙሉ ሳይሆን ምልእቲ ነው ብለው ስሙን አስተካከሉልን። በእርግጥ ምልእቲ ነው ወይ ብዬ አብነትን ስጠይቃት አሁን ብዬ ለማሳሳት ነው አባቴ ነው ወይስ አይደለም የሚለውን ክሮስ ቼክ ለማድረግ ነው ለማረጋገጥ ፈልጌ ነው ብላን ነበር። እና እስቲ እንግዲህ እርሶ ከ36 ዓመት በፊት የነበረውን ሁኔታ ወደኋላ መለስ ብዬ ላስታውሶት፣ እንዴት ነበር ከእናቷ ጋር የተገናኙት? ያው እንግዲህ በመጀመሪያ ደረጃ በእውነት የእሷን ጽናት ነው እኔ ማመስገን የምፈልገው። ሰው ዛሬ በዚህ ዘመን አባቱ የሆነውን ሰው እንኳን በማያምንበት ዘመን እሷ ይኑር ይሙት የማታውቀውን ሰው ፎቶግራፍ ይዛ ይህን ያህል አመት መኖሯና እንዲሁም ደግሞ ከሀገር ሀገር ስትንከራተትም ፎቶዋን ከራሷ ሳትለይ፣ ሰው መቼም በዚህ ዘመን እንዲህ አይነት ሰው አባትን ፍለጋ የሚባዝን ሰው ይገኛል ብዬ አላምንም። እንዲህ አይነት ሰው እንዲህ አይነት ልጅ በመገኘቷ ደግሞ እጅግ በጣም በጣም ታላቅ ምስጋና ለእሷ ማቅረብ እፈልጋለሁ። ያው ከእናቷ ጋር የተገናኘ ነው። እኔ የቀድሞ ሰራዊት ቤት ውስጥ ነበርኩኝ እና በ72 ዓመተ ምህረት ውጊያ ነበረብን እና እዛ አካባቢ ለ3 ወር ተከበን ስለነበረ ያ የ3 ወር ውጊያ ካከተመ በኋላ የአካባቢውን ሰው አብረውን እዛው ውጊያ ወረዳ ውስጥ ታፍኖ ስለነበረ መጨረሻም እኛ በአሸናፊነት ጦርነቱን ከደመደምን በኋላ ያው የክፍለ ሀገሩ አስተዳደር
እዛ አካባቢ ያሉ ሰዎችም ህክምና ተጎርተው ስለነበረ የኛኑ ቀለብ የምናገኛትን ነገር ነው ያንድም ኮሽሮ ብትገኝ ከኛው ተካፍለው ይበሉ ስለነበረ በህክምናም የታመሙ ሰዎች የትም ሄደው መታከም አይችሉ ስለነበረ የህክምና ቡድን ሲልክ ወደ ዋርደር የህክምና ቡድን ሲልክ ያው ወቅቱ እናቷ ከህክምና ቡድኑ ጋራ መጣች። ያው መቼም ሰው ነውና የሚተዋወቀበትን ነገር እግዚአብሔር ነው የሚያቀው ሰው ያው ለመተዋወቅ ዝግጅት ባያረግም በዛው አጋጣሚ ከእናቷ ጋራ ተገናኘን እና ያው በተውቁ ሂደት ያው እሷም በመሃሉ እናትየዋ ትንሽ እንደቆየን እርግዝና ተፈጠራለችኝ። እኔም ደግሞ ከዛም አሰሪዎቿም ያው እርግዝናው መጸነሷን ሲያቁ ያው አካባቢው በርሃስ በመሆኑ እና ተመልሳ የመጣችበትን ስራ አቋርጣ ወደ ሐረር እንድትመለስ ይወስናሉ። በዚህ ጊዜ አሁንም በኔ የተነሳም እንደገና ስራዋን ፈታ በመመለሷ በጣም አዘንኩ። አንድ 3 ወር የሚሆን ያው አብረን ቆይተናል። አብረን ስል ያው ቀንቀን ማታ ማታ አጋጣሚ የኔ ቢሮም ወይኛ ምናደርበት አካባቢና የነሱም ደግሞ ቢሮ የህክምና መስጫውም ጦሩ አጠቃላይ የሚተከምበት እዛው አንድ ቅርበት ቦታ 50 ሜትር በማይመላ ቦታ ውስጥ ስለነበረ ተውቁም ከዛ የመነጨ ነው እና በዛ የተነሳ ያው እኔ ተነስቼ በእኔ የተነሳች ሰው ከተጎዳች ብዬ እርግጥ ከእናቷ ጋራ የነበረን የቅይም ምክንያት ወይ ደግሞ በመሐከላችን የግንኙነት መቋረጦች የመጡት በሶስት ወር ውስጥ ሆዷም ከፋለ እርግዝና የጽንሱ ሁኔታ እያደገ መጣ። አሰሪዎቿ እንዴት በዚህ በሶስት ወር ውስጥ ሆድሽ ከፋለና ሊያቆቻሉ በሚል የሶስት ወር ልጅ በዚህ ዘመን ወይ ደግሞ በዚህ በሶስት ወር ጊዜ ውስጥ ሆድ እንዲህ ይታወቃል ወይ ከሌላ አቅጣጫ ካረር ጠንሰሽ መተሽ ይሆናል በሚል ነው። ጠንሰሽ መተሻል ሲሏት ምን አለች? እሷ የሷ ምላሽ ምን ነበር? የሷ ምላሽ ያንተ ነው ነው። አይ ደግሞ በሶስት ወር ውስጥ አይሆንም ነው። ይሄን ሐል እርግዝናው ገፍቶ እዚህ ደረጃ ላይ ይደርሳል ወይ? ግን ለማንኛውም በቃ በእኔ የሚቀጥታ ያው የመንገድ ትራንስፖርት እንትን የለም ባየር ነው። ያው ባየር ሊልባስ ሲዘጋጁም በሚዘጋጁበትም ጊዜ እና እኔም እንግዲህ ሆነም አልሆነም ሁኔታዎች ያደር ይወጣሉ። አዎ ያው 9 ወር ደርሶ ሁኔታዎች ይተወቃሉ። ከተወለደች በኋላ ተቆራጭ ይልኩ ነበር። ከመወለዷን በፊት ልኩ ነበር። አርግዬ ሄድኩ ካልክበት ጀምሮ ካለችበት ጊዜ ጀምሮ እንደ ሄደች ተቆራጭ ለብዳቤ አስገባሁኝ ማመልከቻ። ምናልባት ጊዜውን አላቀውም እንጂ የተወሰነ ወይ 1 ወር ወይ 2 ወር ሊፈጅ ይችላል። አዎ ፕሮሰስ እስከሚደረግ እና ገና ሳትወለድ ጀምሮ ተቆራጭ አረ እና በዛ ሁኔታ ግዜ ግድ የለም ቀኑ ይለያል። ያው 9 ወር ሲደርስ በቃ ብዬ ሸኝኋት ሄደች። ግን እኔ ሳልጠብቅ በሰላም ተገላግያለሁ ቀኑ ሳይደርስ እኔ አስኩት ቀን ሳይደርስ እንግዲህ ምናልባት ገና ውጤቱን አላወቅንም 100% እርግጠኛ ባልሆንም ክፍተቶች ስለነበሩ በፊትም ጥርጣሬው ስለነበረ ለሷም ነግሬያት ስለነበር እና ከዛ ጽንሱ ከዛ ነው የወጣው የሚሆነው በዚህ በሶስት ወር ውስጥ ወዲሽ እንዲከፍባ ብሎ አለቆችሽም ከስራ እንድትሰናበች ያረጉም ነበር። ትንሽ ጊዜ ይገፋ ነበር። አይ ደሞ ብለሽ ካልሽ በቃ ጊዜው ይለያል በሚል ያው ወለድኩ በሰላም ተገላግያለሁ ብላ ከደወለችብን ቀን ጀምሮ ይሁን እኔም ተቆራጭን አቆምኩ። ምናልባት ካመለከትኩ ከሁለት ወር ከሶስት ወር በኋላ ሊቋረጥ ይችላል ብዙ አመታት ስለሆነ እሱን አላስታውስም። የግንኙነታችን መቋረጥ ይሄ ነው በቃ። ከዛን ጊዜ ጀምሮ እኔ ትኑርም ትሙትም በርግጥ ወንድ ወይ ሴት ስለመወለዱ እንኳን አሁን አልገነዘብም። ግን ያኔ ሳንነግረኛል ነግራኛለች ግን ዘነጋሁት። እኔም በስጭትም ላይ ምንም ላይ ስለነበርኩ ለምን ያው በአጋጣሚ ከኔ ያልተፈጠረም ይሄ ልጅ ያለቀኑ ስለተወለደ ማለት ነው የሚል ጥርጣሬ ስለነበረ መልኮትን እኛ ስንመለከተው መጀመሪያ ቀን ከአብነት ጋራ ወደርሶ ስንመጣ ሳይወት በጣም ነው የደነገጥኩት። ምክንያቱም መልካቹ በጣም ነው የሚመሳሰለው እንደው የኢትዮጵያኖች ሁላችንም የሚጠጋጋ መልክ ስላለን ነው በርግጥ ወይስ እርሶም እንደዛ ተሰምቶታል? በርግጥ እኔም አሁን ጓደኛዬም ጭምር ሌሎችም ያዩዋትም ጭምር
ያው ቤተሰብህን ትመስላለች ነው የሚሉት። ደግሞ ያው ግድ በርግጥ በመምሰል ላይ ሆነች ለኔ ምላሷ ያው ዲኤንኤ ይወሰድ መጨረሻ ነው ሁኔታውን ላስረዳት ብዬ እኔ ባጋጣሚ አፕላራት ቀን ነው ማስተዋወቂያ እዛ ፌስቡክ ላይ ተለቀቀው ሌላ ሰው ነው የነገረኝ አረ እንደዚህ እንደዚህ ከሌ እንደዚህ እንደዚህ ልጅ አለ ሆይ ይከተሉ ልጅ አለ ሆይ እና በፌስቡክ ላይ እንደዚህ እንደዚህ ፎቶግራፉ እዚህ ቦታ ነበር ካለኝ አዎ በዚህ አመት ምረት እዚህ ቦታ ነበር ካው አረ ያንተ ፎቶግራፍ ነው እና ልጅ እንደዚህ ያፈላል ወንዲሁን ሴት ሆነ አላወቅኩም ግን እንደዚህ ተለቀዋል አለኝ በቃ እሺ ወይ ማክሰኞ ወይ ሰኞ መጣለሁ ኮተቤ ነው እሱ የሚሰራው የቤተሰራተኛ ነው ጓደኛዬ ነው እና ወይ ሰኞ ወይ ማክሰኞ መጣለሁ አልኩት ሰኞ አልተመቸኝም አሙስ አካባቢ ሁን አርባ አካባቢ ከሁለት አንዱ ነው አልተመቸኝም ነበር ማክሰኞ ለታመቸኝ ሄድኩኝ ሄድኩስ ጋር አሳየኝ ይህ ፎቶግራፊ አንተ ነው አይደለም ማለኝ አዎ ፎቶ የርሶ ነበር በርግጥም ፎቶ የርሶ ነበር ምክንያቱም ይሄንን ፎቶ ለ30 አመት ያክል 30 አመት ያው ነው ማብነት እጅሽ ላይ ከገባ በጣም ረጅም አመት ይደሽስ ዞሪ ነበር አይደለም ፎቶውና እርሳቸው ይመሳሰላሉ በትክክል ፎቶ ደሞ የርሶ ፎቶ ነው በትክክል ያስተውሱታል ደምን ነግሬያለሁ አዎ ነግረውኛል መቼ እንደተነሱ ያንን ፎቶ ያስተውሱታል እኔ ነው አዎ ፎቶግራፉ በ1974 ዓመተ ምህረት 74 ላይ ነው የተነሱት አይ ተነሳው አዎ 74 ነው ግን በቀደምም ይያለው አዎ ጓደኞትም እኮ የርሶ ጓደኛም እኮ ፎቶን ሲያዩ ማ የራሱ ፎቶ ነው ብለው አረጋግ የርሶ ፎቶ እንደሆነ አረጋግጡልኝ እኔ እኮ ፎቶ ራሱ መቼ እንደተነሱ ኢቭን ያስተውሱት ነበር አዎ በ1974 ዓመተ ምህረት ነው የተነሳሁት ፎቶግራፉ የኔ ነው እሱም ፎቶ የሚመስል ሌላ ፎቶ ደግሞ እንደገና ከጓደኛው ተጅ ላይ ያገኛል ሌላ ቦታ የተነሱት ከጓደኛው ጋር የተነሱት ራሱ ዛሬ እንግዲህ ያው ጸጉሮት የለም ግን ያኔ አፍሮ በነበሩበት የወጣትነት ፎቶቱን سنመለከተው ራሱ ፎቶ ነው አመነት እንግዲህ ለአመታት ይዛው ሲዞር የነበረ ፎቶ ነው ከዛ በተጨማሪ ደግሞ እኛ እናቷ ምሉ ነች ብለን ይዘናት የመጣ ነው እናት እርሶ አይ ሙሉ ሳትሆን ስሟ ምልእቲ ነው ብለው አረጋግጡልን ልክ ነው ትክክል ነው ሙሉ አይደለም የናቲሰም መልእተ ማህሪ ነው መልእተ ማህሪ አዎ ግን ሙሉ ሳይሆን መልእተ ማህሪ መልእተ ማህሪ ነው ስለዚህ ፎቶግራፉም የሷ ነው ግን እኔና እሷ ስንገናኝ የነበረው ፎቶግራፏ ምስሏ ወይ ደግሞ ጽፈቷ ሳይሆን ከዛ በፊት ቀደም ብሎ የልጅነት ምስሏ ነው እሷነቷን ግን ትክክል ነው ራሷ ነች እናቷን ፎቶዋ ይሄ ነው ሁሉም ነገር አረጋግጦልን ከዚህ ሁላ በኋላ ነው እንግዲህ ወደ ዲኤንኤ የመጣ ነው ዲኤንኤ ደረሰ ይመስለኛል ማነች ሶፊ ያሳየች ይመስለኝ ካልተሳሳትኩኝ ከስቱዲዮ ውጭ ነች ያለችው ጥሩ ይዛው መታለች እጇ ላይ እያየሁ ነው ያለሁት ኦኬ ይዛው ትገባለች ሶፊ ግን ይሄኔ ዲኤንኤ ውጤት እስኪ አንድ ጥያቄ ልጠይቆትና ሁለታችሁንም አንድ ጥያቄ ልጠይቃችሁ ይሄ ዲኤንኤ ውጤት ቢሆን ወይም ባይሆን የሚል 50-50% ነው ይዘን ምንመጣው 50-50% ይዘን ስንመጣ ውጤቱ ከሆነ ምንድን ነው የሚሰማሽ እኔ ከሆነ ያው የባለፈውም ተናገር ያለው ለዚህ ያህል አመት በውስጥ እየጆው የነበረውን እርግዝና ነው ማለት የምችለው በቃ ለኔ ሐሳቤ ጭንቄ ተወለደልኝ ማለት ነው እሺ በዛ ላይ ደግሞ በአሁን ሰዓት ማለት ልጅ ነኝ ብሎ መጥቶ ሰው ለመቀበልም በጣም አዳጋች ነውና እኚህ ሰው ግን በጣም መልካም ሰው ናቸው አባቴ ቢሆኑ መመኛቸው አይነት ሰው ስለሆኑ እግዚአብሔርን አመሰግነዋለሁ በጣም ነው ደስ የሚለኝ ደስታዬ ልክ ሊኖረው አይችልም ብዬ ነው የማስበው እሺ ጥሩ ይሄ አንደኛው ነው 50% ይሄ 50% ነው 50% ደግሞ ሁለተኛ አይሆንም የሚል ውጤት ነው የሚያመጣው እንግዲህ ምን ተጠብቀው ነው ምናገርሽ ከሁለት አንዱ ነው ምን ተጠብቀው ለኔ ምርመራ ስናረግ ከሁለት አንዱ ለመጠበቅ ነው አንደኛው በርግጥ ማባትሽ ናቸው የሚለውን እናረጋግጣለን ሁለተኛው ደግሞ ነው አባትሽ አይደሉም የሚለው ነው የሚያረጋግጥልን አባትሽ ሆኖ ካልተገኙ የምትፈልጋቸው ወላጅ አባትሽ ሆኖ ካልተገኙ ምንድነው ኦኬ ዲኤንኤ ውጤቱ ነው አባቱ አይደለም የሚል የሚገልጽልን ከሆነስ እኔ በቃ ውስጤ ማለት ነው ከሳቸውም ጋር ትላንትና ምረጅም ሰዓት سنነጋገር ነበር ሳቸውም በጣም ተጨንቀው ሲያወሩኝ ነበርና አባቴ ነው በቃ ከዚህ በኋላ ማለት ነው ሌላ አባቴ መፈለግ ሞራሉም አይኖረኝም ምክንያቱም በቃ ከዚህ በኋላ እግዚአብሔርም ስላልፈቀደው ሊሆን ይችላል በቃ እሳቸው አባቴ ካልሆኑ በዲኤንኤው መሰረት ማለት ነው እሳቸውን እንደ አባት አድርጌ ነው መቀበለው ራሴን ይሄንን ለማሳመን ፈልጋለሁ ጥሩ እሺ
አባትስ እንግዲህ ተጠርጣሪ አባትም በለው ምን አባትም ይባል እንደዛ ማለት ይችላል ተጠርጣሪ አባትም በለው እስኪ ለዛሬ ከደቂቃ በኋላ እናረጋግጣለን እሺ እና እኔ በበኩሌ ምንድነው አባት ሆኖ ከተገኙ ምንድነው የሚሰማው አባት ሆኜ ከተገኘውማ ያው እልል ብለን ነው የሷም በተለይ የሷ አለፋት እኔ በእውነት እኔ ከዛ ሞዲ ልጆች አፍርቻለሁ ቤተሰብ አለኝ ግን እሷ ይሄን ሐላመት ሙሉ ይኑ ቅድም እንደተናገርኩት ይኑ ይሙት ሀብታም ይሁን ደሃ ይሁን ያውም በዚህ ህይወት ውስጥ በአባቷ የሥራ ህይወት ውስጥ ሰው ይኖራል ብሎ በማይታሰብበት ምክንያቱም በየቀኑ ብዙ ሰው በሚያልቅበት አባቴ አልሞተም ብላ እስከዛሬ ለቆየችው ልጃችን በቃ ትልቅ የኔ ደስታ ቢሆንም ይበልጥ እሷ በመሳ የሷ ሁኔታ የሷ ልፋት በመሳካቱ እግዚአብሔርን በጣም ነው ማመሰግነው። እሺ ሁለተኛው ደግሞ አማራጩ 50% ነው። እኔ ደግሞ እንደው አባቱ ነው ካተገኙስ ሌናይን አሳምኛለሁ። መቼም ሰው እቺ ልጅ እድሜ ልኳን እንግዲህ ቢያንስ ነፍሷን ካወቀች እንደው ቢያንስ እንኳን እንደው ከሃያ ምናምን አመታ ጀምሮ ያው የኔን ፎቶግራፍ ተሸክማ እሱም ያው አክስቷ የሰጣትን ፎቶግራፍ ከናቷ አክስቷ አገኙ ፎቶግራፉን እንደነገረችኝ ከሆነ እሷ ደግሞ ከአክስቷ አገኘች ያን ፎቶግራፍ እዛ ስትዞር ነው አባቴ ብላ ስሟም የሚጠራው በኔ ነው። አዎ በነገራችን ላይ ዶክመንቷ ደርሶ ስም ነው የምትጠራው በኔ ትምርት ቤትም በተማረችበትም ትምርት ቤት በኔ ስም እንደሆነ ማስረጃዎቹን ይቻረጋግጫ። አዎ ከውጭም ስትመጣ የትማገርም ሆና በኔ ነው የምትጠራው ሁሉም መጠሪያው የርሶ ስም ነው። ስለዚህ እኔ ምንድነው እኔ በበኩሌ ሆኖ እንኳን ይሆናል ብዬ አስባለሁ። ምናልባት ያው ቀደም ብዬ እንደተናገርኩት ምናልባት ስህተቶች ሊፈጠሩ ይችላሉ የቀናቶች እና ካልሆነ ደግሞ እኔ በበኩሌ በእውነት ከልጆቼ ነጥዬ የማላይበትን ህሊና አዘጋጅቻለሁ። በጣም ጥሩ። ስለዚህ ከሆነ ሰየው ካልሆነ ደግሞ ልጄ ነች አሁን ሆነም አልሆነም ልጄ ነች ይቀበላታል አልሆነም እኔና ችሎታዬ ከኔ የምትፈልገውን ነገር ለማሟላለም በርግጥ እኔ አቅም ስልህ ማወርሳትም ቤት ወይ ከልጆቼ ጋራ በምንም ይገናኙበት መንገድ የለም ግን ያው እንሰራለን ኑሯችንን በአግባቡ እንመራለን ለዚህ እግዚአብሔር አላሳጣንም ወደፊትም ደግሞ ልጆቼ የምትኖረውን ኑሮ ከልጆቼ ሳልነጠናት ላኖራ ዝግጁ ነኝ የሷሊና የሚቀበልከው። እሺ በጣም ጥሩ። እንግዲህ አድማጮቻችን እየተከታተላችሁ ያላችሁት በተወዳጁ ጣቢያ በስራት ኤፍኤም 101 በቀጥታ የሚተላለፍላችሁ የሰላም ገበታ የሬዲዮ ፕሮግራማችን ነው። ዛሬ ትንሽ እንደው እኔም ውስጤ ዴኔው እንዲመጣና እንዲቀደድ ከመጓጓት የተነሳ የእውነት ሰሞኑን በምን አይነት ጭንቀት ውስጥ እንደነበርን አውቀዋለሁና አገባቤም ራስዎ አድማጮቼ ትክክል አልነበረም ተንደርድሬ ነው የገባሁትኝ በትክክልም ፕሮግራሙን ማላስተዋወኩኝም። ለማንኛውም የተከታተላችሁ ያላችሁት በተወዳጁ ጣቢያችን በስራት ኤፍኤም 101 የሚተላለፍላችሁ የሰላም ገበታ የሬዲዮ ፕሮግራማችን ነው። ዛሬ እዚህ ስቱዲዮ ውስጥ እንግዲህ ባለፈውት ሳምንታቶችም ቃል እንደገባሁላችሁ ከአርሾ ጋርም ባለን ስምምነት መሰረት እዚህ ስቱዲዮ ውስጥ የዲኤንኤ ወረቀቱን እንቀዳለን። የዲኤንኤ ውጤቱ ምንድነው የሚለው ደብዳቤውን ቀደ ፖስታውን ቀደ ውስጡ የሚለው ነገር ምናነበነው የሚሆነው እናንተም ከኛ ጋር አብራችሁ ታውቃላችሁ። በርግጥ ለአመታት ያክል ከ አመት በላይ ስትፈልገው የነበረው አባቷ ከኤርትራ ሱዳን ከሱዳን ቱርክ ከቱርክ ግሪክ ከግሪክ ስዊዘርላንድ ኔዘርላንድ በጣም በርካታ ሀገሮችን በልቧ እንዲሁም ፎቶዋን ደግሞ በቦርሷ ይዛ ስትዞረው የነበረው ይህ ሰው በርግጥ አባቷ ነው አይደለም የሚለውን የዲኤንኤ ውጤት እምናረጋግጥ ነው የሚሆነው። በርግጥም ደግሞ አባት ነኝ ተብለው እዚህ አጠገባችን የምንገምታቸው በግምት እንግዲህ የዲኤንኤ ውጤቱ እስከሚያረጋግጥልን ድረስ አባት ነው ብለን የገመትናቸው እኚህ ሰው ከእናቷ ጋር የነበረውን የ1972ቱን ዓመተ ምህረት ታሪክ በደንብ ነው የገለጹልን። የነበረውን ሁኔታ የነበረውን ግንኙነት እንዴት እንደተዋወቁ በምን አይነት ሁኔታ ልጅቱም እንደተጸነሰች በተጸነሰችበት ጊዜ የነበረውን አለመግባባቶች ሁሉ ሲገልጹልን ነበር። ለማንኛውም ውጤቱ ደርሷል። ሶፊ እጅ ላይ ደብዳቤውን ፖስታውን አይቻለሁ። ፖስታውን ከፍተን ውጤቱን ማየት ምንችልበት ሁኔታ ላይ የደረስን ይመስለኛል። ለማንኛውም ይህንን ፕሮግራም በክብር ስፖንሰር ያደረጉልን አጋድሾቼ በሙሉ ከልብ
አመሰግናለሁ። ብርሃን ባንክ ይህንን ፕሮግራም በክብር ስፖንሰር ሲያደርግላችሁ ብርሃን በሁሉም አቅጣጫዎች በሁሉም ቅርንጫፎች እንግዲህ አመመሽ እንዴ? ኦኬ እሺ። ስለዚህ ወጣ ብላ እሺ፣ ይቅርታ በጣም ከመጨናነቋ የተነሳ ትንሽ ልናስወጣት ማድማጮቻችን በጣም ይቅርታ። ጓደኛዋ ይዘሻት አንዴ ከስቱዲዮ ውጪና አንዴ ተረጋግታ ትምጣ። በጣም ከመጨናነቋ የተነሳ እንግዲህ ልናሳርፋት ወደናል። በጣም ይቅርታ። ለማንኛውም ይህንን ፕሮግራም በክብር ስፖንሰር ያደረጉልን አጋር ድርጅቶቻችንን ከልብ አመሰግናለሁ። ይህንን ፕሮግራም በክብር ስፖንሰር ካደረጉልን አጋር ድርጅቶች መካከል አንዱ ቀደም ሲል ለመግለጽ እንደሞከርኩት ብርሃን ባንክ ነው። ብርሃን ባንክ አጋራችን ነው። እንደ አጋር ከኛ ጋር ለአመታት ስለዘለቃችሁ፣ አብራችሁን ራዕያችንን ስለደገፋችሁ፣ ከኛ ጋር ሆነን የቤተሰባዊ ግንኙነታችን ተጠናክሮ ቤተሰብ ላይ ለምንሰራቸው ስራዎች ሁሉ የእኛም ኃላፊነት አለን ብላችሁ ከኛ ጋር ስላላችሁ እጅግ በጣም እናመሰግናለን። ብርሃን ባንክ ይህንን ፕሮግራም በክብር ስፖንሰር ስላደረገልን። ሌላው አጋራችን እውነተኛ የምንጭ ውሃ ኤደን ነው። ኤደን በነገራችን ላይ እውነተኛ የምንጭ ውሃ ነው። ከእውነተኛ የምንጭነት ውሃው በተጨማሪ በእውቀት የሚጠጣ ውሃ ነው። ኤደንን በእውቀት የምንጠጣበት እጅግ በጣም በርካታ ምክንያቶች አሉን። ከአዲስ አበባ 200 ኪሎ ሜትር 205 ኪሎ ሜትር ርቆ መገኘቱ፣ ከእጅ ንክኪ፣ ከእንስሳት፣ ከእጅ፣ ከተለያዩ በአካባቢ ምክንያት ሊበከሉ ከሚችሉ ነገሮች ሁሉ ንክኪ የራቀ መሆኑና ሪዘርቭድ የተጠበቀና የተከለለ ቦታ መሆኑ ከተራራ ከምንጩ ፈልቆ እውነተኛ ተፈጥሯዊ ይዞታውን ይዞ መታሸጉ፣ ማሸጊያው ፕላስቲኩ እጅግ በጣም አስተማማኝ መሆኑ። በነገራችን ላይ ፕላስቲኩ ኤደን ውሃ ፕላስቲኩ በጣም ወሳኝ ነው። አድማጮቻችን፣ የኤደን ፕላስቲክ ደግሞ እጅግ ደረጃውን የጠበቀ ፕላስቲክ መሆኑ እንግዲህ ለየት ያደርገዋል። ስለዚህ በእውቀት የምንጠጣው ኤደን እውነተኛ የምንጭ ውሃ ይህንን ፕሮግራም በክብር ስፖንሰር ስላደረገልን እናመሰግናለን። ሌላው አጋር ድርጅታችን አብነት የወስደዌ ስፔሻልቲ ሕክምና ማዕከል ነው። አትታመሙ ነው የሚለው አብነት የወስደዌ ስፔሻልቲ ሕክምና ማዕከል። ከታመማችሁ ግን የትኛውም ህመም ይሰማችሁ ወደኛ ማዕከል ከመጣችሁ በአዲሱ ህንጻችን እንግዲህ ዘመናዊ አገልግሎት በመስጠት ላይ እንገኛለን። ዘመኑ ያፈራቸውን የህክምና ቴክኖሎጂዎችን በመታገዝ መሳሪያዎችን አስገብተን ከተማው ላይ አሉ የሚባሉ የህክምና ባለሙያዎች ዛሬ ቤታቸው አብነት ሆኗል ይሏቸዋል። ቁጥር 1 እና ቁጥር 2 አብነት አደባባይ ላይ ታገኙታላችሁ። ቁጥር 3 ደግሞ ቀድሞ ከነበረበት ዲአፍሪክ ከነበረበት ቦታው ይሄ ሜክሲኮ ዲአፍሪክ አካባቢ ከነበረበት ወደ ራሱ ህንጻ ልደታ መልሶ ማልማት አካባቢ ተስፋ ኮከብ ትምህርት ቤት አጠገብ ወደ ራሱ ህንጻ መጥቷል። እንግዲህ እጅግ በጣም ዘመናዊ በሆነው ህንጻው ንጹህ በሆነው ጽድት ባለው የህክምና ማዕከሉ መታችሁ ታከሙ የሚላችሁ አብነት የወስደዌ ስፔሻሊቲ የህክምና ማዕከል ነው። በነገራችን ላይ ስኳር ለስኳር ህመምተኞችና ለልብ ህክምና ፈላጊዎች የልብና የስኳር ህመም ላይ አብነት አሁን እንግዲህ እጅግ በጣም ደረጃውን በጠበቀ ሁኔታ አገልግሎት እየሰጠ ነው ያለው። ከተማችን ላይ በእውነት አሉ የሚባሉ ባለሙያዎችን ይዞ እየሰራ ነው። ወደ አብነት የወስደዌ ስፔሻሊቲ ህክምና ማዕከል መሄድ ትችላላችሁ። ይህንን ፕሮግራም በክብር ስፖንሰር ስላደረጉልን እጅግ በጣም እናመሰግናለን። ሌላው አጋሮቻችን ይህንን ፕሮግራም በክብር ስፖንሰር ያደረገልን ድሬዳዋ የምግብ ኮምፕሌክስ አክሲዮን ማህበር ነው። በቬራ ፓስታና መኮረኒ ምርቶቹ ቬራ ፓስታና መኮረኒ ምርቱ እንግዲህ በቬራ ፓስታና መኮረኒ ያለ ምንም አይነት ኬሚካልስ ይሄ ቅርጽ ለማስተካከል ለመወፈር ለማቀጠን ተብሎ ምንም አይነት ኬሚካል የማይጨመርበት ቀጫጭን የሆኑ ፓስቶቹ እጅግ በጣም ጣፋጭ ከመሆናቸው የተነሳ ያለ ስጎ የሚበላ ነው። የቬራ ፓስታና መኮረኒ ድሬዳዋ የምግብ ኮምፕሌክስ አክሲዮን ማህበር ይህንን ፕሮግራም በአጋርነት ስፖንሰር ስለሆናችሁን እጅግ በጣም እናመሰግናለን። ማፊ ሱት ስቶር ይህንን ፕሮግራም በክብር ነው ስፖንሰር ያደረገልን። ማፊ ሱት ስቶር እንዴ ነ ማፊ ሱት ስቶር እንግዲህ ለዘናጮች ብቻ፣ ዘነጥ ማለት ለምትፈልጉ ለዘናጮች ብቻ ደረጃውን የጠበቀ ጨርቅ። ስለ ጨርቅ ያላቸው እውቀት እጅግ በጣም አስደናቂ ነው እና ከ17 ዓመት በላይ ነው እንግዲህ በጨርቅ ስራ ላይ ሲሰሩ የነበሩ። ስለዚህ ከፍተኛ የሆነ ማብራሪያ ተሰጥቷችሁ ነው ልብሱን የምትገዙ። ስለ ጨርቅ ኳሊቲው፣ የጨርቅ አይነቱ፣ አመራረቱ፣ እያንዳንዷ ነገር በእውቀት ተነግሯችሁ የምትገዙት ልብስ ማፊ ሱት ስቶር። ይህንን ፕሮግራም ክብር ስፖንሰር ሲያደርግልን ለሙሽሮች፣ ለሚዜዎች፣ ለስብሰባ፣ ለተለያዩ ፕሮግራሞች የሚሆኑ ሙሉ ልብሶች ለወንዶች ለማማር እንግዲህ ዝንጥ ለማለት ትክክለኛ ቦታ ማፊ ሱት ስቶር ሴንቸሪ ሞል ነው የምንገኘው። ጉርድ ሾላ አካባቢ ጋር እንግዲህ ግዙፉ ህንፃ የከተማችን አንዱ ውበት የሆነው ሴንቸሪ ሞል ላይ አንደኛ ፎቅ ላይ ታገኙታላችሁ። ማፊ ሱት ስቶር የ2018 አውሮፓ ሰራሽ የአውሮፓ ስታይል አዳዲስ ዲዛይኖችን ይዞ መጥተዋል። እጅግ በጣም የሚያማምሩ ሙሉ ልብሶችን ከማፊ ሱት ስቶር ታገኛላችሁ። በነገራችን ላይ በጣም እናመሰግናለን ለባለፈው ለሰጠናቸው አድማጮቻችን ለሁሉም አንዳንድ ሸሚዝ ስለሰጠልን እጅግ በጣም ነው የምናመሰግነው። ለማንኛውም ግን እናንተ እነሱን ማግኘት ለምትፈልጉ ስልክ እንስጣችሁና ደውሉላቸው። በጣም ቀላል ስልክ ትመስለኛለች። ነጭ እንዴ ግን አይደለችም። 0911 ያዟት። ለማንኛውም 0911 22 59 83 ልድገምላችሁ። ቀላል ስልክ አይደለም በእርግጥ 0911 22 59
83 ማፊ ሱቱስቶሪ እነ ፕሮግራም በክብር ስፖንሰር አድርጎልናል። ሌላው እነ ፕሮግራም በክብር ስፖንሰር ያደረገልን ግን ጆሹዋ ሁለገ በህብረት ስራ ማህበር ነው። ጆሹዋ መበደር ለምትፈልጉ፣ ለምሳሌ አክል ሱቅ መክፈል ለምትፈልጉ፣ ስራ መስራት ለምትፈልጉ፣ መኪና መግዛት ለምትፈልጉ፣ ድግስ የሰርግ ፕሮግራሞችን ለመደገስ ለምትፈልጉ፣ የህክምናና የትምህርት ወጪዎችን ያጠራችሁ ሰዎች ወደ ጆሹዋ ሁለገ በህብረት ስራ ማህበር መሄድ ትችላላችሁ። ጆሹዋ ሁለገ በህብረት ስራ ማህበር ገንዘባችሁን በትክክል እንድትቆጥቡ እንድትበደሩ አመቻችቶላችኋል። ስለዚህ ከተማችን ላይ በጣም ትልልቅ ባለ ሀብቶችን የፈጠረ የህብረት ስራ ማህበር ነው ጆሹዋ ሁለገ በህብረት ስራ ማህበር። ለምሳሌ አክል ሹሩሩ የማሰልጠኛ ማዕከልን ብንመለከተው፣ ጸገሬ ዳ ትምህርት ቤትን ብንመለከተው፣ ሐሊሌ መኪና መሸጫ ብንመለከተው፣ ሌሎች ፋብሪካዎች፣ የብስኩት ፋብሪካዎች፣ የተለያዩ ፋብሪካዎች መነሻቸው እንግዲህ ጆሹዋ ሁለገ በህብረት ስራ ማህበር ነውና ለብዙዎቹ ባለጸጎችና ባለ ሀብቶች አለኝታ የሆነው ጆሹዋ ሁለገ በህብረት ስራ ማህበር እናንተም ኑ ከኛ ጋራ ያለምንም ቅድመ ሁኔታ ማበደር ጀምረናል ይላችኋል። ጆሹዋ ሁለገ በህብረት ስራ ማህበር ደውሉላቸው። ቁጥር 1 እና 7 ነው ቅርንጫፋቸው። በጣም ብዙ ነው። አየር ጤና ብትሄዱ ታገኛላችሁ። ዝቋላ ህንጻ ላይ ያለላችሁ ጎተራ ኮንዶሚኒየም አካባቢ ጋር ብትሄዱ ታገኛላችሁ። ጉርድሾላ አካባቢ ጋር ታገኛላችሁ። ከሴንቸሪ ሞል ፊት ለፊት አካባቢ ጋር ጉርድሾላ ጋር ታገኛላችሁ። ቁጥር 1 ዋናው ሄድ ኦፊሳቸው ደግሞ የኛ ቢሮ የሚገኝበት ከደንበል ህንጻ ደንበል አደባባይ ወደ ባምቢ ስትወርዱ ወረድ ስትሉ ኤቢሲ ትሬዲንግ ጀርባ ላይ የራሱ ህንጻ ጆሹዋ ሁለገ በህብረት ስራ ማህበር ህንጻ አለ። እዛ ህንጻ ላይ ከመጣችሁ የብድር አገልግሎት ማግኘት ትችላላችሁ። አለበለዚያ ደውሉላቸው። በጣም ቀላል ስልክ ነች። የነሱ ስልክ በ0973 ትሉና 292929 ቀላል ስልክ ነች። 0973 292929 ጆሹዋ ሁለገ በህብረት ስራ ማህበር ይህንን ፕሮግራም በክብር ስፖንሰር አድርጎልናል። ሁሉንም አጋርድሾቼን ከልብ አመሰግናለሁ። እንግዲህ ሶፊ ወደዚህ ትምጣና ፖስታውን ታስከፍትልናለች። ከኛ ጋር ስለነበራችሁ እናመሰግናለን። በመከታተል ላይ የምትገኙት የሰላም ገበታ የሬዲዮ ፕሮግራማችንን ነው። ከመሸጋገሪያ ሙዚቃ በኋላ ስንመለስ ሶፊ ፖስታውን ታስከፍትልናለች። እሺ፣ ተመልሰን መጣን አድማጮቻችን። ባለሙያው እንግዲህ አድርሶን ሄዷል ፖስታውን፣ ግን በስልክ አስገቡኝ ሌላ ስራ ስላለብኝ አልቻልኩኝም ብሎናል። ለማንኛውም እዚህ ጄ ላይ የውጤቱን የሚወስን የዲኤንኤ ውጤቱን በእርግጥ 30 አመት አባት ነች አባት ነው ወይስ አይደለም የሚለው ውጤት የሚወስን ወረቀት ነው ጄ ላይ ያለው። ኦኬ፣ ንክፈተው ይመስላል። በጣም ከባድ ነው ስሜቱ። ኦኬ፣ ካፒ ሬዲ ካፒ። አዎ፣ ግን ቀድመም ስናወራ ነበር አብነት አድማጮቻችን ሐሳባችሁን እናንተም አድርሱን። ምክንያቱም ለ30 አመት ያህል አባትን ፍለጋ ቆይታ ዛሬ እንግዲህ አባቴ ነው ወይም አይደለም የሚለውን ምላሽ ለማግኘት እንግዲህ አሁን እንዳልክ ፖስታውን እየከፈተ ይገኛል። ምላሹ እንግዲህ ወይ ይሆናል ነው አባት ነው ወይ ደግሞ አይደለም ነው። አባትም አለ ልጅም አለች። ውጤቱ ምን እንደሚሆን እንግዲህ አብረን እናይ ይሆናል። አድማጮቻችን አድማጮቻችን ፖስታውን ከፍቼዋለሁኝ። ኦኬ፣ እኔ ራሴ ቆ በቃ እንትን አለኝ። እንግዲህ ያው ቀድሞ ስሰራ ታውቃላችሁ በርቅ ማድ ላይ ብዙ ዲኤንኤዎችን እከፍታለሁ ልምዱ አለና ምን አይነት እንዴት እንደሚከፈት እንዴት እንደሚነበብ ስለማቅ ባለሙያው በርግጥ ተጨማሪ ማብራሪያ እንደሚሰጠን ነግሮናል። ውጤቱ የተመለከትኩት ነው ያለውትኝ። ውጤቱ ተተርጉማል። በእንግሊዘኛና በአማርኛ ነው ያለው። እንግሊዝ ሀገር ነው ውጤቱ ተልኮ ከአርሾ ሜዲካል ላቦራቶሪ እንትን ያለው። የተተረጎመው ደግሞ ህጋዊ ትርጉም የሆነው በህጋዊ ትርጉም የተተረጎመው። ኦኬ፣ ማንበብ አቃተኝ። በጣም ይቅርታ አድማጮቼ፣ በጣም ትንሽ እንትን ብያለሁ። ኤኒዌይስ የግልና ሚስጥራዊ ይላል። የባለሙያዎቹ ስም ተጠቅሷል። የአርሾ ሜዲካል ላቦራቶሪ ባለሙያዎች አድራሻ የት እንደሚገኝ ከተጠቀሰ በኋላ ሚያዝያ 18 ቀን 2010 ዓ.ም ይላል። የእናንተ ወይም የዲኤንኤ ሰጪዎች ቁጥር S07-1804-1807 ይላል። የእኛ ቁጥር ተብሎ ደግሞ ፒኤ ተብሎ የተቀመጠ አለ። ይህ ሪፖርት ለአርሾ ሜዲካል ላቦራቶሪ የተዘጋጀ ነው። የዲኤንኤ ምርመራ ሪፖርት ይላል። በዚህ ጉዳይ በደረሱ ናሙናዎች ላይ የዲኤንኤ ምርመራዎቹ አሁን ተጠናቋል። ይህ የዲኤንኤ ሪፖርት የዚህን ምርመራ ዝርዝሮችና መደምደሚያዎች የያዘ ነው። ስለ ዲኤንኤ ምርመራ ማብራሪያ፣ ዲኤንኤ ማለት በአካላችን ሁሉ ባሉ ህዋሳት ውስጥ የሚገኝ ጄኔቲክ ማቴሪያል ነው። የኤስሲቲአር
ሾርት ታንደም ሪፖርት ዲኤንኤ መግለጫ ወይም ገጽታ ይበርካታ የተለያዩ ምርመራዎች ውጤት ሲሆን እያንዳንዱ በተለያየ ቦታ ላይ ዲኤንኤ ምርመራል። እያንዳንዱ ምርመራ የተለያየ ርዝመት ያላቸው የዲኤንኤ አመላካቾች ወይም ማርከሮች ለይቶ ይገልጻል። በእያንዳንዱ የተከናወነው የኤስቲአር ዲኤንኤ ውስጥ በአንድ ግለሰብ የዲኤንኤ መግለጫ እስከ 2 ዲኤንኤ አመላካቾች ታይቷል። አንድ ማርከር ከእናት የሚወረስ ሲሆን ሌላ ማርከር ከአባት ይወረሳል። የተመረመሩትን ግለሰቦች የዲኤንኤ ገጽታዎች በማነጻጸር በእነዚህ ግለሰቦች መካከል ያለውን ስነ ህይወታዊ ወይም ባዮሎጂካል ዝምድናዎችን ለመመርመር እንችላለን። በዚህ ጉዳይ ላይ ሪፖርት የተደረገው ስታቲስቲካዊ ምርመራ ግለሰቦችን ባካተተ የድርጅት ድግግሞች ዳታቤዝ መሰረት ተፈልቷል ይላል። ለተጨማሪ መረጃ ወይም ማናቸውም ጥያቄዎች የእርሶ ሪፖርት መገንዘብ የሚለውን ይልና ከዛም በኋላ የድረገጹን አስቀምጠዋል። በዚህ ጉዳይ ላይ የተያዙ ናሙናዎች የሪፖርት ከቀረበበት ቀን ጀምሮ በሶስት ወራት እንዲሁም የጽህፈት ስራው በ12 ወራት የሚወገድ ይሆናል። ስለሆነም የዚህን ሪፖርት ቅጁን በጥሩ ሁኔታ ማስቀመጡ ጠቃሚ ነው ይላል። ስለዚህ ውጤት የተመረመረው ዝምድና ልጅ ነው። የተገመተው አባት ስም አለ። የተመረመረው ዝምድና የልጅቱ ስም አብነት ከነሙሉ አባቷ ስም ተጠቅሷል። ታህሳስ 23 ቀን 1974 ዓ.ም የትውልድ ዘመኑና ናሙና የተወሰደበት ቀን ሚያዝያ 10 ቀን 2010 ዓ.ም የሁለቱም የአባትም የእናትም ተወስዷል። ስለዚህ ይልና አቶ ዳሽ ስማቸው መጥቀስ ላልፈለኩ ነው የአብነት ዳሽ ወላጅ አባት አለም ሆናቸውን የዲኤንኤ ምርመራው ጠንካራ ማስረጃ ይሰጣል ይላል። ስለዚህ የዲኤንኤ ምርመራ ውጤቶቹ አባት እስነትን ከግምት ውጪ አድርጓል ይላል። ስለዚህ በዚህ በዲኤንኤ ምርመራ ውጤት መሰረት አይደለም ነው የሚለው። ኦ ማይ ጋድ አባት አይደሉም ነው የሚለው የዲኤንኤ ምርመራ። የምን ጠብቀው በርግጥ 50% ቢሆንም ያው ምላሽ ትንሽ አስደንጋጭ ነው። ምክንያቱም ምን ጠብቃቸው ነገሮች አሉ። በእኛ በኩል እሷም ደሞ ለረጅም አመት አባቴ ነው ብላ አምና ነበር። ብቻ አባት ናቸው ብለን እዚህ ያቀረብናቸው ሰውን በጣም መልካምና ትሁት የሆኑ በጣም ጥሩ ሰው ናቸው። እሳቸውን በማግኘቷም እሷም በጣም ደስተኛ መሆኗን ገልጻለች። እሳቸው ምንም እንኳን ልጄ ባትሆንም በመርመራው ቢካሄድም እንደ ጥሩ አባት መሆን እችላለሁኝ የሚል ሐሳባቸውን ቀድመም ገልጻውልን ነበር። ያው ያሳዝናል በጣም ግን ያው። ስለዚህ የዲኤንኤ ምርመራ ውጤቶች አባት ኤስነትን ከግምት ውጪ አድርጓል። ዲ 10 ኤስ 1248 ዲ 18 ኤስ 51 ዲ 2 ኤስ 441 ዲ 3 ኤስ 1358 ዲ 7 ኤስ 820 ቲ ኤች 01 እና VWA ላይ በተደረጉ ምርመራዎች አብነት ዳሽ የወረሰችው ጄኔቲካዊ ማርከሮች ስለሌለ ዳሽ የተባሉ አሁን በግምት የተቀመጡ አባት የአብነት ወላጅ አባት ሊሆኑ አይችሉም ይላል። ውጤቱ በእንደዚህ አይነት ሁኔታ አስቀምጦልናል። እያንዳንዷ የዲኤንኤ ምርመራ በቁጥር የሚቀመጠው ምርመራው እዚህ ተቀምጧል ማለት ነው። አብነት እንግዲህ እንደነሽ እሺ አሁን በጣም ልባዬ የመጣ ነበር። አሁን ቀነሰ ልብምትሽ? አብነት ነው ልብ ነው ታውቃለህ። አንቺ በጣም ተጨንቀሽ ነበር? በጣም አሁን እንግዲህ ውጤቱ ታውቋል። ለ30 አመት ያክል ለ36 አመት ያክል ፎቶአቸውን እንግዲህ ካንቺ ጋር ነበር አባቴ ነው ብለሽ አምነሽ በሱ ስም ነበር ስትጠሪ የነበረው። ስምሽ የአባቴ ስም ሙሉ ስምሽ እኮ ካንቺ ስም ቀጥሎ ያለው ስም የእርሳቸው ስም ነው። ለእንግዲህ ላለፉት 36 አመት ያክል ማለት ነው ትምርት ቤት የገባሽው በእርሳቸው ስም ነው። እያንዳንዷ መታወቂያሽ ላይ ትምርት ማስረጃዎች ላይ በየሽ በቦታው ሁሉ ያለው የእርሳቸው ስም ነው። ይለሽው ስዞሪም የነበረው ፎቶ በርግጥ የእርሳቸው ፎቶ ነው። ግን አባትሽ ወላጅ ወይም ባዮሎጂካሊ ደግሞ አባትሽ በዲኤንኤ ማረጋገጫው አባትሽ አይደሉም የሚል ነገር አለና በርግጥ ስሜቱ ይገባኛል። ቀላል አይደለም። በጣም በርካታ አድማጮች ይሄን ውጤት ንገረን ይያሉ። በጣም ብዙ አድማጮች ከኔ ጋር አነበሩና እንደው ምንድነው የተሰማሽ መጀመሪያ አብነት? ስለሁሉም እግዚአብሔር ይመስገን። ክርስቲያን ጽኑ ነው።
ቢሆን ደስ ይለኝ ነበር። በቃ ያስጨነቀኝም አንዱ ለመስማት ነው። ስለዚህ እግዚአብሔር አልፈቀደውም። በቃ ይሄንን ብዬ ነው መቀበል የምፈልገው። በአንድ ጊዜ አዳፕት አድርጎ ሁሉን ነገር እንደ ኖርማል ማይቶ አይቻለም። በስጋዊነት ከባድ ነው። ያው ሰሆኑ የነበረው ስላያችሁት ያን ያህል በቃ እግዚአብሔር ይሄን ነገር እያየው ነው። ምናልባት ይሄንን ነገር ያላደረገበት የሱ የሆነ እግዚአብሔር የሚያቀው ነገር አለ ማለት ነው። ወይ እግዚአብሔር ለኔ አላለውም፣ ወይ ባገኘው ሌላ አይነት ህይወት ውስጥ ገባ ይሆናል። በቃ እሱ የፈቀደው ይሁን። ውስጤ በጣም ሀዘን ቢሰማውም በቃ እግዚአብሔር ሆይ ተመስገን። እና ለመላው የኢትዮጵያ ህዝብ በጸሎት ስታስቡ የነበራችሁ ጓደኞቼ፣ ያጠገባችሁ አጠገቤ ሆናችሁ ያጽናናችሁኝ፣ እየደወላችሁ በዩቲዩብ ሰምታችሁ የጠየቃችሁኝ ሁላችሁንም እግዚአብሔር ያክብርልኝ፣ እግዚአብሔር ይስጥልኝ። በጣም ነው የማመሰግነው። ሙሉ መላ የኢትዮጵያ ህዝብ አጠገቤ ሆነሽ ስታጽናኝ ለነበርሽ ለእህቴ ሃይማኖት በጣም አመሰግናለሁ። ስሜቱ ከባድ እንደሆነ ሁላችንም እናውቀዋለን። አይዞሽ ወንድሜ። እማረሳ ሁል ጊዜ አጠገቤ የሆነ የምታጽናናኝ የምትመክረኝ ወንድሜ አሌክስ አለም ግዛው ክብሩ፣ በጣም ነው የማመሰግነው ስለ ሁሉም ነገር። በጣም አመሰግናለሁ። እንዳልክ በጣም አመሰግናለሁ። ሳስጨንቀህ ነበር፣ ከኔ ጋር ተጨንቀሃል። እንዲሁም አባቴ ይሆናሉ ብዬ ያሰብኳቸው ወይም ናቸው ብዬም በውስጤ የተቀበልኩት አባቴ በጣም ነው የማመሰግነው። በቃ ለኔ አባቴ ነህ። ከዚህ በኋላ አንቱም አልልም፣ አባቴ ነህ። በቃ በውስጤ አባቴ ነህ። በቃ ከዚህ በኋላ ምንም ማድረግ አልችልም። ያሉኝን ሁሉንም እንትኖቼን ጨርሻለሁ፣ መረጃዎቼን ጨርሻለሁ። አባት መፈለግ አልችልም ከዚህ በኋላ። በቃ ይቅርታ ስላለቀስኩ ውስጤ ስላልቻለ ነው። አይዞሽ የኔ እናት። በቃ እግዚአብሔር ይመስገን። እንዳልኬ በጣም አመሰግናለሁ። እግዚአብሔር ይስጥልኝ። በጣም አመሰግናለሁ። ክብር ይስጥልኝ። ምናልባት እርስዎ የምትሉት ነገር ካለዎት? እንግዲህ እኔ ማለት የምችለው እቺ ሰው የወረሰችው ከእናቷ ከሌ አባትሽ ነው ብሎ ከተናገራት ነፍስ ማወቅ ከጀመረች ጊዜ ጀምሮ ከእናቷ የተነገራትን አባት ፍለጋ ስትባዝን ኖራለች። እውነት ነው። ግን የሚገርመው ነገር ማንም የዘመኑ ትውልድ የማያረገውን ነገር ቅድም ደጋግሜ እንደተናገርኩት ይኑር ይሙት፣ ድሃ ይሁን ሀብታም ይሁን፣ ለማታውቀው ሰው ብዙ ተንከራታለች። በተጨማሪ ደግሞ የምትንከራተትለትን ሰው በማግኘቷና ቁርጧን በማወቋ እኔ በእውነት ለእግዚአብሔር ምስጋና አቀርብ። ቢሆን ደስ ባለን፣ ግን ባይሆንም እንኳን እኔ ለምን በፌስቡክ ላይ ሲለቀቅና ቅድም እንደነገርኳችሁ ያ ጓደኛዬ እንዲህ ብሎ ሲለኝ፣ በተለይ እናቴ በ80 ዓመተ ምህረት በ6 ዓመቴ ከዚህ ዓለም በሞት ተለይታለች ብላ ነው የገለጸችው እዚህ ጽሑፏ ላይ ሲለኝ፣ እንደነገርኳችሁ በነገረኝ በተለይ ከጓደኛዬ ጋር ሄጄ ኮምፒውተር ከፍቶ ፌስቡክ ላይ ባሳየኝ ሰዓት በተለይ እናቷ ሞታለች ካለኝ ጀምሮ እጅግ በጣም ነው ያዘንኩት። አልቅሻለሁ። በወቅቱም አንሶላ ተጋፈናል። ግን ያ ብቻም ሳይሆን ምንድን ነው ያልኩት ለጓደኛዬ የሄድኩ ለታ፣ በቃ እች ልጅ በአንተ አድራሻ የኔን ስም ልቀቀውና ተወቅ አባቴ ነው ብላ ካለች እኔ አባት አለመሆኔን ባሉኝ ማስረጃዎች አስረዳታለሁ። ግን አይሆንም ብላ ካለኝ ደግሞ ዲኤንኤ ዛሬ ጊዜው ተሻሽሏል፣ ዲኤንኤ እንሰጥና ይረጋገጥ። ለምን ተስፋ ቆርጠች? ለምን ቁርጧን አውቃ ትኖርም? ሁላችንም እኔም ቤተሰብ አለኝ፣ ልጆች አሉኝ። ነገ የልጅ ልጆቻችን እጣ ፈንታ ምን እንደሚሆንም አይታወቅም። ሁላችንም ምን እንደሚገጥመን አናውቅም። ብዙዎቻችንም ያው ብዙ ሀገርም ሄደን ተሰደንም አይተነዋል በችግር ምክንያት። ዞሮ
እቺ ልጅ ቁርጣዋን አውቃ ወስኜ ነው እኔ እዚህ ውስጥ የገባሁት። ቤተሰብ ይያልኝ ልጆች ይያልኝ እቺ ልጅ አሳዝናኛለች። በጣም የሚያሳዝን ህይወት ነው ያላት። ግን ካሁን በኋላ ፍላጋው መቆም አለበት ወይ? እኔ ከሆንኩ ለነቴ እኔ ካልሆንኩ ደግሞ በቃ አባቴን ብላ ካሁን በኋላ እንተላፋበት ምንም ይሄን አላመት ለፍታለች። እናቷን በህይወት አጣለች አባቷን አላገኘችም። ይኑር ሊሙት ላላገወቀችው ሰው እየለፋች ነው። ስሙ የኔ ነው። ምንም ደግሞ አይቼ ዝም ብዬ ስሜን አለመግለጥ ይችል ነበር። ግን በጣም ስለጸጸተኝ የልጅቷ ሁኔታ ስላሳዘነኝ ይሄን አላመት ሰው እንዴት አባት ፈለገ ይዞራል? ቁርጧን ማወቃል አባት ከሆንኩም በማስረጃ ይረጋገጥ ተቀበላል። አባት ባለውን ደግሞ በቃ ይችል ልጅ የኔን ስም ብላ የኔን ፎቶግራፍ ይዛ እሷ ያወረሰችው ነው ከእናቷ ያወረሰቻት ነው አክስቷም ያወረሷት ነው። ስለዚህ እሷ አባቴን ፍለጋ ብላ ነው የኔን ስም ብቻ ይዛ ስሜ የምትጠራው ምንም የምትለው በኔው እስከሆነ ድረስ በቃ ይችል ቁርጧን ማወቅ አለባት ብዬ እኔም ወስኜ ኃላፊነት ወስጄ ምክንያቱም ቤተሰብም ቅር ሊያሰኝ የሚችል ሁኔታ ውስጥ ነው የገባሁት። ግን ግድ ነው ኃላፊነትን መወጣት ነው። በቃ ሰው ቅድም እንደነገርኳችሁ ልጆቻችን ወደፊት ልጆቻችን ምን እንደሚገጥማቸው አናውቅም። በዚህ ምድር ላይ ደግሞ በጎ ስራ መስራት ትልቅ ነገር ነው። በቃ ልጄ ከሆነች ይቀበላለሁ ልጄ ካልሆነ ደግሞ በቃ ልጄ ለልጆቼ ማረገውን ነገር አረግላታለሁ ብዬ ወስኜ የገባሁበት ነው። አሁን ውጤቱ ደግሞ የሚገልጸው እርሶ የወላጅ አባቷ እንግዲህ በዲኤንኤው መሰረት የባዮሎጂካል የወላጅነት አባት ማረጋገጫው ወላጅዋ ወላጅ አባቷ እንዳልሆኑ ነውና ግን የምታቀው ሰው የምታቀው የአባትነት ታሪክ የርሶን ታሪክ ነው። አባቴ ብላ የምታቀው እርሶን ነው። ለ36 አመት ያክል እንግዲህ አባት ተብሎ ሲነገራት የነበረው ይዛ የመጣችውን ፎቶ የምታቀውም ታሪክ ቅድም ስለው ነበር በልቧም እንደገና በቦርሷም ጭምር ይዛ ስትንከራተት የነበረው የርሶን ፎቶ ነው የርሶን ስም ነው ከስሟ ጀርባ ያለው ስም የርሶ ስም ነውና እንደው ይሄንን ሲሰሙ ይሄንን ሲያዩ ውጤቱ ደግሞ የተገላቢጦሽ ሲሆን እንደው አሁን እርሶ ለሷ ምንድነው ነው የሚሉት? እንደው በአባት በልጅነት ይቀበሏታል? በኔ በኩል ትላንት እንግዲህ እንዳልነው ወይ ይሆናል ወይ አይሆናል እናልባት ጓደኛዬ አይታዋል ስቱዲዮ ድረስ አለ ይሄን ሁኔታ ከሰማ ቀን ጀምሮ ከኛ ጋር ሲንከራ ወነት ነው በኋላ ላይ አመሰግናለሁ ብዬ ነው ሁሉን ነገር ከናታውም ጋር አብረን ስንገናኝም እንስምልም እንስን አብሮኝ የነበረ ይሄንን አላመት ያልተለያየ ነው በልብ ጓደኛዬ ነው። ገና ችግሩ እንደ ሁኔታው እንደሰማው ደውዬ ለሱ ነው የነገርኩ። ከዛን ቀን ጀምሮ አብሮኝ እየተንከራተተ ነው። ትላንትና እቺ ልጅ ሁኔታዋ ጭንቀቷ ምኗ ምኗ ያው እኔም እንቅልፍ አይወስደኝም ነበር። ወናት ነው ለምን በፌስቡክም ስለተለቀቀ ጭራሽ ምንድነው ያረኩት? እኔ የሚገርማችሁ ነገር ከባለቤቴ ውጪ ለልጆቹ 16 አመት የ29 አመት ልጅ አለ። ልጅ አንድ ወልዳለች አግብታለች ያሳደኳትም የ5 አመት ልጅ አለች። የባለቤቴን ታሳድግ ያለው እና አማቼንም ሰብስቤ ምንድነው ያረኩት? ይሄን ሁኔታ እንደሰማሁ ጭንቀቱ ለሊትም ቀንም እንቅልፍ መተኛ ስላልቻልኩኝ ያው የዘመኑም ሁኔታ እንደምታውቁ ስለሆነ ልጆቹም ከሚዲያ ወጭ ስለማይሆኑ እነሱ አይተው ከነሱ ከመምጣቱ በፊት እኔ ማሳመን አለብኝ ባለቤቴን ግን ለጊዜው ሳይረጋገጥ አልነግራትም በሚል ልጆቼን ሰብስቤ አነጋግራለሁ። እቺ ልጅ እኔ ስትጠራ ኖራለች ከሆነ አሰየው ካልሆነ ደግሞ እንዲህ አይነት ልጆች ተፈጥሯል ነው ያልኳቸው። እንደውም ልጆቹ ከዛን ቀን ከነገርኳቸው ጀምሮ ቤተሰቤ በሙሉ አማቼም ጭምር ሁሉም እየተጨነቁ እንደውም ጭራሽ የት ነው ያረፈችው ስላቸው ሲሉኝ አይ ጓደኛው ጋር ለምን እዚህ መጣ ኢየሩሳሌም ጋር ታ ኢየሩሳሌም ልጄ ነች ኢየሩሳሌም ለምን መጣ እዚህ አታርፈው እኛ ጋር ለምን አይ ለእናታችሁ እኮ አልነገርኩም አላሳወቅኳትም ባናሳውቃትስ ምን ያማቼ ዘመን ማለትም የከሌ ዘመን ነው ዘመን ነች ብለን እናስቀምጣለን ለምን አናስቀምጣትም እና የማን ዘመን የከሌ ዘመን ብለን ለምን እንደሆነ አናስቀምጣ እዚህ ላይ በቀን እንደውም ጧትና ማታ እንገናኛለን በአብዛኛው ረጅም ሰዓት ነው ስራ መስራው ግን እንደገና ቀንም ደውሎ ይጠይቁኛል አማቼም ጭምር ይጠይቅ እንዴት ሆነቻችሁ ልጅ እስከዚህ ነው መወለድ ቋንቋ ነው እውነት ነው መወለድ ቋንቋ ነው መወለድ ቋንቋ ነው እንግዲህ መወለድ ቋንቋ ነው እንላለን እኛ እና በበኩሌ ትላንትና
ሙሉ ቀን በጓደኛዬ ጋራ ያዋል ነው። ከጧት ጀምረን ይህ ነገር ቢመጣ እሷን ለማሳመን ሙሉ ቀን አብረናል። እስከ 6 ሰዓት ተኩል ምናልባት ከ3 ሰዓት ጀምሮ እስከ 6 ተኩል ስናወራ ቆይተን ምሳም አብረን በልተን ይተላል። ስለዚህ እኛ ውጤቱ አይደለም ይወስነን የሚወስነው አባትነታችን እንደው ቅድም ሲጠቅሷት ነበር ቢያንስ ቢያንስ ጥሩ እንጀራ አባት ሆነሻለሁ ብለዋት ነበርና ቢ ሌላው እንኳን ቢቀር ውጤቱ ትክክል ካልሆነ ውጤቱ አይገልጽም አባትነት አይገልጽም ይባል ከሆነ ቢያንስ ጥሩ እንጀራ አባት ሆነሻለሁ ብለሽ ተቀበይኝ ግዴለሽም ስትፈልጊ የነበርሽ አባት የነሽና ተቀበይኝ ሲሏት ነበር። እነ ነገር መቀበል ትቻለሽ አብነት እንደው ቅድም ስናወራ ነበር እዛ ሻይ እየጠጣን አንድ አባት ነኝ ብሎ የመጣ ሰው ነበር ነው ያልሽኝ። እና ያ አባት ነኝ ብሎ የመጣን ሰው ለመቀበል ተቸገረች። ምክንያቱም ለብዙ አመታት እሷ አባቴ ነው ብላ የተቀበለችው ሙሉ ለሙሉ ማንነቷን። ምክንያቱም አሁን አይደለም ማለትም አምሯል በቶሎ ሚቶም አይደለም አሁን ይሄ መሆኑ ራሱ በጎ ነው መልካም ነው። ምክንያቱም የተጠራችበት ነው በከልጅነቷ ጀምሮ ማንነቷ ነው ምስሉ ማብሯ ውስጥ አለ ስታርግም አባት አላት። ስለዚህ ይህ ሙሉ ለሙሉ የራሷ ማንነት ነው። ግን እኔ አንድ የደነቀ ልጅቷ በጣም ጠንካራ ሴት ናት። አዎ በጣም ከዚህ ባሻገር በጣም ቆራጥ ናት። ብዙ ቦታ ያን ሁሉ መንገድ ያን ሁሉ ፈተና እየተወጣች የመጣች ሴት ምን አይነት ሴት ብትሆን ነው የሚል ጥያቄ አድሮብኝ ነበር በትንሽ ጊዜ ባወራ ነው በዛ ጊዜ ውስጥ። እና እኔ የጥንካሬው በጣም ይታየኛል የዚህ ሴት ጥንካሬ እንዲህ ነው የሚባል አይደለም እውነቴ ነው እሷ እንድትጽናና ወይ ምናምን አይደለም ያልካቸውን ቦታ ያለቻቸውን ቦታዎች ጥቅላላ መዞሯ እንዲሁ መዞሩ ብቻ ሳይሆን መቼም በመሃል በመሃል ያጋጠማት ችግር ያውርተውም ሊሆን ይችላል እዚህ ላይ ጠንካራ ሴት ናት። እኔም የሚሰማኝ ይሄ ነው። ለማንኛውም ግን አርሾ አድቫንስድ ሜዲካል ላብራቶሪ የላከልን ውጤት ይሄንን ነው የሚመስለው። በእርግጠኛነት ቀጥሎ ያለው ነገር ከኛ ጋራ እየተነጋገርን አብረን እንሰራለን። አባት ግን ተጠርጣሪ አባት ተብሎ ሲገመቱ የነበሩ አባት ግን በእውነት ከልብ አመሰግናለሁ ስለ ቅንነቱ በጣም አብረውን ስንጠሮት ስለመጡ በጣም እናመሰግናለን። አዎ እኔ ግን አሁን እንደው ባለሙያው ጋር ደውዬ አንደኛውን ማረጋጋት መፈልጋው የመጨረሻውን ነገር ይሄ ነው። መልካቸው በጣም ነው የሚመሳሰለው። መልካቸው አድማጮቼ ብትመለከቷቸው በጣም ይገርማቸዋል። መልካቸው እኔ መጀመሪያ ቀን እንዳየዋቸው በጣም ነው የተመሳሰሉብኝ። ለማንኛውም ግን ወደ ባለሙያው ወደ አቶ መለሰ የደወልኩኝ ያለሁት ወደ አርሾ ሜዲካል ላብራቶሪ የሜዲካል ላብራቶሪ ያደወልኩን ያለሁት አቶ መለሰ የሚመልሱልን የሚነግሩን ነገር ምን እንደሆነ አላውቅም። ምክንያቱም ሄሎ ጤና ይስጥልኝ አቶ መለሰ። እንግዲህ ከተወዳጁ ጣቢያችን በስፋት ኤፍኤም 101 በቀጥታ ዛሬ የሰላም ገበታ የሬዲዮ ፕሮግራም እየተላለፈ ይገኛል። እናንተ ጋር በሚያዚያ 10 2010 ዓመተ ምህረት ልጅ አብነትንና አባቷን ወይም አባት ናቸው ተብሎ የተገመቱትን ግለሰብ ይዘን መተን ምርመራ አካሄደን ነበር። እና የምርመራ ውጤት ደግሞ እስኪ እርሶ ያቆታልና ያብራሩልኝ። ይቅርታ አሁን እንኳን ውጭ ላይ ስለሆንኩ ነገር ግን ውጤቱን እየተከታተልኳችሁ ነበር። እሺ እንዳለበባችሁት ነው የተለየ ነገር የለውም። ያለው ሁኔታ ነው እንዲሁም ስታንስ የነበርካቸው ሁኔታዎች መልካቸው ይመሳሰላል ስለዚህ ሊሆን ይችላል የሚል ነገር አንስተልኝ ነበር። ና እውነት ነው በመልክ በመመሳሰል ዲኤንኤ ሁሌ እውነት ነው ወይም ማረጋገጫ ነው ማለት አይደለም። የዲኤንኤ ፕሮፋይል እያንዳንዳችን የራሳችን የሆነ የዲኤንኤ ፕሮፋይል አለን። ለዛም ነው እኮ ዲኤንኤ አስፈላጊነት አስፈላጊ የሚሆነ ምርመራ ያስፈለገበት ዋናው ምክንያት ይሄ ነው እንጂ ዲኤንኤ ትክክለኛ መረጃ ማይሰጥ ቢሆን ኖሮ እንዲህ አይነት ነገር ውስጥ አይገባም። ምክንያቱም ከምርመራው በኋላ የሚመጡ ብዙ ማህበራዊ ቀውሶች ይችላሉ ማለት ነው። ስለዚህ እርግጠኛ ሆኖ ወደዛ የሚሄድበት ዋናው አላማ ይሄ ነው። ዲኤንኤ የመጨረሻ ማረጋገጫም ስለሆነ ማለት ስለዚህ እንዳነሳ ነበው እንደነበረው ማብራሪያው ግልጽ የሆነ ማብራሪያ ይቀመጣለ ዛሬ መጀመሪያው ፔጅ ላይ። ስለዚህ ማንኛውም ሰው
ትውልድ ከእናትና ከአባቱ የሚወርሳቸው መሬት የሚያደርጋቸው የዘር መሪዎች አሉ። በእንደዛ ተመርኩዞ ነው ይህ ሰው በትክክል ከአባቱ የሚፈልገውን ያህል ወርሷል አልወሰደ የሚለው ማረጋገጫ ቢሆን ነው። እንደው አቶ መለሰ እንግዲህ ያው እያንዳንዱ ሰው በዚህ በዲኤንኤ ምርመራ ውጤት የሚስማማ ነው የሚሆነው። ብዙ ጊዜ እኛ ጋርም እንደዚህ አይነት ጉዳዮች ይመጣሉ፣ እናንተ ጋርም እያስመረመረን ብዙ ውጤቶችን አረጋግጠናል ከዚህ በፊት። ግን አንድ ጥያቄ አለኝ። አሁን እኔ እንደው እንደ አድማጭም ሆኜ ነው ይሄንን ጉዳይ የማነሳውና ለአድማጮቻችን ስንገልጸው የነበረው ቀደም ሲል አንተም ስታነሳው የነበረው ጉዳይ አለ። እኔ አሁን መልካቸው ነው አይቼ በእርግጠኛነት እኚህ ሰው አባት ናቸው እንላለን። በቃ አባት ናቸው። አሁን ማንም ሰው መልካቸውን ቢያያቸው ያው እዚህ ስቱዲዮ ውስጥ ያለ ሁላችንም በአንድ ቃል የምንስማማው በመልካቸውን ስትመለከተው የሚያስደነግጥ ነው። እኔ ቁጭ ብዬ አሁን እነሱን ፊት ለፊት እያየኋቸው ነው። አፍንጫቸውን አያለሁኝ፣ አይናቸውን አያለሁ፣ ይሄ አገጫቸውን እየተመለከትኩ ነበረ፣ ከንፈራቸው አካባቢ እየተመለከትኩ ነበር እና ግንባራቸውን ስትመለከተው የእውነቴ ነው በጣም የሚያስደነግጥ ሁኔታ የሚመሳሰል ነገር ታያለ። ይሄ ደማቸው ራሱ ስትመለከተው የሚመሳሰል አይነ ይሄ ደም ግባት ምን ነው አለ አይደል? እሱን ስትመለከተው ይመሳሰላሉና አንተ ጋር ራሱ ለመጀመሪያ ጊዜ ስናስመረምር ስንመጣ ብዙ ጊዜ እኛ ወደናንተ ድርጅት ለማስመርመር ስንመጣ ይሄን ያክል እርግጠኛ ሆኜ አላውቅም። ላንተም ስልህ ነበር አቶ መለሰ እንደው በቃ እንደው እኛ እንደው ላረጋግጥ ብለን ነው እንጂ እኮ አባቷንም አግኝታለች። ይሄው መልካቸውን ተመልከተው አንድ አይነት ናቸው ይያልኩ ነበርና ውጤቱ ሲመጣ እኔ በጣም አዘንግጦኛል። እውነቴ ነው። ይሄ ስልኩን ያስኩበት ስልክ የተንቀጠቀጠ ነው አሁን ራሱ ያዋራው ያለውትኝና ውጤቱ በጣም አዘንግጦናል። ማመን እስከሚያቀፈኝ ድረስ ነው ውጤቱ የከበደኝ። እንደው መልክ መመሳሰላቸው ከምን መጣ ብለው ይገምታሉ? ይሄን አይነት ማስረጃ ልሰጥ አልችልም። መልክ ተመሳሰለ ስለዚህ እህትና ወንድም ሊሆን ይችላሉ፣ ወይም አባትና ወንድም አባትና ልጅ ሊሆን ይችላሉ የሚል ድምዳሜ አይደለም። በቃ ይነት ቃል ሰዎች ሊመሳሰሉ ይችላሉ። አንተን ይመስል ይሄ ለምሳሌ ዳርክ ብዬ ሌላ ሰው አንተን ይመስል ኳየው እኮ ብዬ ልናገር ይችላል። እውነት ነው። አይሆንም። አክቹዋሊ በሳይንስ እስካልተረጋገጠ ድረስ ነው አይደለም የሚለውን ነገር ስለዚህ ዲኤንኤው ትክክል ነው ነው የዲኤንኤ ውጤቱ 100% ትክክል ነው እያሉኝ ነው? በእርግጥ 100% የሚባል አለማችን ላይ የለም። በእርግጥ በምርመራ ሂደት ግን ይሄ እርግጠኛ ውጤት ነው ነው ማለት ነው። ምን ያክል ነው? ምን ያክል ፐርሰንት ነው? 99.9 የምንለው ነገር ነበረ በፊት እሱ አባትነት ሲረጋገጥ ኮንፈርም ለማድረግ ይህን ያህል ፐርሰንት 99.99% ወላጅ አባት ነው። አባት ካልሆኑ ደግሞ ቁጥሩ እየቀነሰ ይመጣል ማለት ነው። በቁጥር የሚቀለጽ ነገር አይደለም። ማርከሮች አሉ። መጨረሻ ላይ ያየሃቸው አሉ አሉ። እያንዳንዳችን ወደ 23 አሉ። የመጨረሻ ገጽ ላይ አለ። እያንዳንዳችን የኛ የማንኛውም ሰው 46 ክሮሞዞም ሲሆ እንግሊዝኛውን ይቅርታ እንግዲህ ክሮሞዞም ይሳሉ እነዛ ከነዛ ተመስርቶ ነው የሚሰራው ይህ ምርመራ ና እንዲያውም አይተው ከሆነ መጨረሻ ላይ ይህን ይህ ምናምን እየተባለ የተዘረዘሩ አይተው ከሆነ እነዚህን ነገሮች ስላልወረሰች ይላል። ስላልወረሰች ነው የሚለው ከሌ ከሌ አባት ሊሆኑ አይችሉም ወይም አባትነት ከግምት ውጭ ሆኗል ይላል። በዛ ደረጃ ነው የሚረጋገጠው እንጂ ፐርሰንት እዚህ ላይ አይገምም። ጥሩ። እሺ፣ አቶ መለሰ በጣም አመሰግናለሁ። በአርሾ ሜዲካል ላብራቶሪ እንግዲህ ከሁሌም ከጎናችን ስለምትሆኑም በጣም እናመሰግናለን። ውጤቱም በጣም በፍጥነት ስለደረሰልን እጅግ በጣም እናመሰግናለን። ቴንክ ዩ። እሺ፣ መልካም። እሺ እሺ። ቴንክ ዩ። እንደው እንዳልክ አስተውለህ ከሆነ አንዳንዴ እንዳለው ነው እሱም የመልክ መመሳሰል በጣም በብዙ ፐርሰንት ሊገለጽ ይችላል። እሱ እንዳለውም ልክ አንተን የሚመስል ሰው የሆነ ሰው ታይቶ አንተን ይመስላል ወንድምህ ነው እንዴ ተብለ ትጠየቁላት ይችላል። ግን በጣም የገረመኝ እኔ ሁለቱም ሲያወሩ በደንብ ያስተዋልኳቸው ነበርና ሁለቱም ላይ ያለው እርጋታቸው አይተህ ከሆነ በአንድ ነገር ላይ ያላቸው እምነት ስብእናቸው ትዕግስተኝነታቸውና ሲያወሩ ያላቸው አንደበታቸው ራሱ ለኔ በጣም ተመሳስሎብኛልና አንተ እንደው መልካቸው ነው በደንብ ስታይ የነበረውና እኔ ግን በደንብ እያስተዋልኩ ነበር። እሷም ስታወራ አይተሃት ከሆነ ያው እኛ በቅርብ አድማጮቻችን እያየናቸውም ስለሆነ ነው መልካቸው ነው እናያለን። ከዛ ባሻገር ደግሞ ሲያወሩም ያላቸው የማውራት ይሄ ስልት አለ። ምን ነው ሰው ከቤተሰቦቻችን አንዳንዶቻችን በጣም የተረጋጋን እንሆናለን
አንዳንዶቻችን ደግሞ የምንገልጸው የተለየ መንገድ አለን ያገላለጽ ያ ነገራቸው ሁላ ይመሳሰላልና ግን ዲኤንኤ ውጤቱ ደግሞ አይደለም ብሎ ካረጋገጠ እኛ መልካቸው ስለተመሳሰለ ስብናቸው አንድ ስለሆነ ብለን መወሰን ምን ይችላል ነገር አይደለም የተነገሩት ጋሽም የተነገሩት ሷም የተነገሩት እኔ እንደ ልጆቼ መሆኑን ሁሉ ሆናለሁ ከዚህ በኋላ መወለድ ቋንቋ ነው ብለዋል እሷም ደግሞ ቀድም የተናገረችው ነገር አለ ከዚህ በኋላ ነው አባት ፈልጋ አልገባም በቃ አንቱ ማለቱን ትቺ አንተ ነው ምለው አባቴ ነው ብላለች ይሄ በጣም ትልቁ ነገር ነው ትልቁ ነገር ነው በጣምና ምክንያቱም ማንነቷ ነው ረጂማ አመታት አምሯን የተቀመጠ ማንነት ነው ስለና ውስጥ ያለ ማንነት ነው እኔ እንደውም በጣም የምትፈልገውን ነገር ለማግኘት የምትጥር የምትተጋ ሰው ስለሆነች ችግሮችንና ውጥረቶቿን እየቀነሰች እየፈታች የምትመጣ ሴት ናት። ይሄ ትልቅ ጠንካራ ጎኗ ነው። ምክንያቱም ይሄን ጠንካራ ጎኗ አሁንም ወደፊት ያላትን ህይወት ብሩህ አድርጎ ያስቀጥላታል ብዬ ነው ማምነው። እርግጠኝነት እንግዲህ ማመስገን ወዳለሁ ሆይ እሺ ማመስገን ወዳለሁ አቶ ግርማ እሺ እርሶ ይቀጥሉና መልሳለሁ ሆይ አዎ እኔ አሁን መናገር ለሚያደምጠን ለመላው የኢትዮጵያ ህዝብ እንዲሁም ለአድማጮቻችን ማስተላለፍ የምፈልገው መልእክት ምንድነው? ቀደም ብዬ እንደነገርኳችሁ እኔ ለቤተሰቦቼ ለልጆቼ ማለትም ለመላው ቤተሰቤ ከባለቤቴ ውጪ ነግሬያቸዋለሁ። ድንገት ይሄንን ፕሮግራም እየሰሙ ከሰሙ ደግሞ ባለቤቶ ለወድምጽ ይለዩታል። ችግር የለውም። ይሄንን ያህል ሪስክ መውሰድም በጣም ከባድ ነገር ነው። ከባዱ ኃላፊነት ላትም የነበረው ትላንትና ሙሉ ቀንም እንድነው ቃል የገባሁላት እኔ በአባትነት ከኔ የምትፈልጊውን ነገር በቃ ላረግልሽ ወስኛለሁ። ለምን በቤት ጥሩ ቤተሰብ አለኝ። ባለቤቴም እናት ነች። እናት የሆነች ለፍጥሯን የምታዘን ጥሩ የሃይማኖት ሰው ነች እና እኔ ልጆቼ ምንድነው ያሉት እንደውም ትልቋ ልጄ ባቶንስ ምን ችግር አለው ነው ያለችኝ በቃ እናት ነው እውነቴን ነው ይሄን ሀልፋት ለለፋች ሰው ግማሾቹም አልቀሰዋል ስለዚህ ምንድነው እኔ ይሄንን መገናኛ ብዙሃን ማመስገን እፈልጋለሁ በእውነት እንዲህ አይነት ግራ የገባቸውን የውሃ ላይ ኩበት የሆኑ ዜጎችን እንዲህ ወደ አንድ ነገራቸው እንዲገቡ ስላደረገ ይሄንን የሚከመነኛ ብዙሃን ለማመስገን ፈልጋለሁ። ሌላው ደግሞ ካሁን በኋላ ምናልባት እኔ በአባትነት ከኔ ለማደርገው ነገር ምናልባት አንዳንድ በውጭ ጉዳይም በተለያዩ ነገሮች ምናልባት ሊገጥሙኝ የሚችሉ ነገሮች ቢኖሩ ይሄ መገናኛ ብዙሃን ከጎናችን ሆኖ እንዲረዳን አይ ከጎናችሁ ነን ምንም ተረጥረ የለውም እሷ በነገራችን ላይ በዜግነቷ ኤርትራዊት ነች ኢትዮጵያ ውስጥ ያለችው ራሱ ከፍለሽ ነው መሰለኝ የሚከፈል ነገር አለ ወደ ሀገሩ ስትገቡ በቪዛ ነው ያለችው የቪዛ ከፍላን ያለችው ስለዚህ እርሶ ደግሞ ወላጅ አባቷ ባይሆኑም በእውነት በእርሶ ስም ስትጠራ ነው የኖረችው ዶክመንቶቿ ባጠቃላይ የእርሶ ነውና አላቀም ከውጭ ጉዳይ ሚኒስቴር ጋር የሚሰራ ነገር ካለ የሚስተካከል ነገር ካለ እኛም ጣልቃ ገብተን ማስተካከል ያለብን ነገር አስተካክለን የውጭ ጉዳይ ሚኒስቴርም ይህን ፕሮግራማችን እየሰማችሁ ከሆነ ይህን መልእክት እናስተላልፋለን በሚገባበት ቢሮ ገብተን ልታገኝ የሚገባትን ህጋዊ መብት እንድታገኝ ጥረት እናደርግ ነው የሚሆነው። ማለትም ለምሳሌ ታደሰ ገብረ ጻዲቅ ድሮም ትባላለች ግን ምናልባት በዚህ ሚዲያ ሲተላለፍ አባት እንዳልሆንኩ ተገልጿል። ግን እኔ አባት የመሆን መብቴ እንዲጠበቅ በጣም ደስ ይልሽ ይገባል ምክንያቱም ምናልባትም ከ30 አመት በኋላ አባት ብላ የምታስባቸውን ሰው በዲኤንኤ ምርመራ ተረጋግጦ አባት ቢሆን እንኳን ምናልባት አባትነትን መቀበል ላይችል የሚችል ሰው ሊገጥምሽ ይችላል አይደል? እና 30 አመት የለፋሽበት ልፋት ለዚህ ነው ወይ ብለሽ ደግሞ እንድትቆጭ ሊያደርግሽ የሚችል ነገር ሊኖርም ይችላል። ግን ደግሞ 30 አመት ያህል አባቴ ነው ብለሽ አመንሽው እምነት ነው ትልቁ ከባድ ነገር አይደል? 30 አመት ያህል አባቴ ነው ብለሽ አምነሽ ኖረሽ ፎቶ ለ30 አመት ያህል አቅፈሽ ኖረሽ ዛሬ ላይ በዲኤንኤ አይደለም ቢባልም
እኚህ ሰው ግን በእውነት ከአባቱም በላይ ናቸው። በጣም ልናመሰግናቸው እንወዳለን። እርሱንም በጣም እናመሰግናለን። ትልቅ ኃላፊነት እየተሸከሙት። አሁን እንግዲህ ዛክ ለሚሰማሽ ማወቅ ፈልጋለን። አልማቻችን የተከታተላችሁ ያላችሁት የሰላም ገበታ የሬዲዮ ፕሮግራም ነው። እንግዲህ ዴኔ ውጤት አባት አይደለም ቢሉም ኖ እኔ አባት ነኝ። አባትነቴ መብቴ ይከበርልኝ ያሉ ነው። እዚ አቶ ታደሰ ደግሞ አባትነት መብቴ ይከበርልኝ ያሉ ነው። በጣም ነው እናመሰግነውና እስኪ አብነት ያንቺ የመጨረሻውን ሐሳብ ልስማ። እኔ አሁን ያው አስጨንቆኝ የነበረው ነገር የዲኤንኤው ምርስ ምን ይሆን የሚለው ነገር ነው። ትላንትና እንዳሉት እሳቸው እንደገለጹት እሱ እንደገለጸ ለምን ራሴን ማሳመን ይጠበቅብኛል? ከዚህ ወዲያ 10 አመትም ሊሆን 5 አመትም አላቀውም። እግዚአብሔር እስከዚህ ያቆየኝ እሱ ነው የሚያቀው። እናትም አባትም ሆነ ያሳደገኝ አሁንም እንዲጠብቀኝ እኔም ራሴን መጠበቅ ስላለብኝ ማለት ነውና ትላንትና ከጓደኛቸው ጋር ሆነው ጠርተው ሲያናግሩኝ ነበር። አሁን ውጤት ሆነ አይደለምኛ በቃ ይሄ ያለው ነገር ይሄ ነው። እኔ እንዳባትነት ልቀበልሽ ነው የምፈልገው እና በቃ አባት ሊያደርገው የሚችለው ነገር ሁሉ አደርግልሻለሁ አንቺ በህልና ተቀበይዋለሽ ወይ ብለው ነው ትላንት ሲጠይቁኝ። እኔ መጠየቀኔ መለመን ሲገባኝ እሳቸው ባይሆንም እንኳን ብለው ይሄንን ነገር እንትን ብለውኛል። እውነት ነው ውስጤ በጣም ተደስቶ ነበር ትላንትና በጣም። ምክንያቱም እህቴም እናቴም እምላት ሃይሚ ብዙ ጭንቆችን አሳልፋለች። እሷ ነች እንደ ስፖንሰር መሆና ተቀብላኝ ባላት ቤቷ ላይ ያስተናገደች መታቆየኝና ያለኝን ጭንቀት ታቀዋለች። እሷ አይታኛለች። ሳለቅስም ነበር ላብድም በጣም እንትን ብዬ ነበር እና ትላንትና ያለውን ነገር ነገርኳት ለሷ ሙሉ ደውለው እኔ አረጋግልኝ በቃ እኔ ይሄንን አመኛለሁ ተቀብያለሁ ሲሉ እግዚአብሔርን በውስጤ አመስግኛለሁ። ያው ማመስገኛ ቃላት መቼም ከባድ ነው እግዚአብሔርን ማመሰግንበትና ቀድምም ተናገረዋለሁኝ። አባትም ሆኖ አልቀበልም ሊለኝ ይችላል። በራሱን ለክብሩም ሲል ሊሆን ይችላል ወይም ለራሱ የማይመጥነው ቦታ ሊሆን ይችላል። ቤተሰቡን ማሳመን የማይችል ሰው ሊሆን ይችላል። እኔ ደግሞ እውነት ነው የምላችሁ አይቼው የማላውቀው በዚህ በሶስት ሳምንት ውስጥ ያባት ፍቅር አይቻለሁ። እውነት ማለት ለሚዲያ ብዬም አይደለም እኔ ማስተውያለሁ ይሄን ጉዳይ ትክክል። እኔ እንዳልክ ነገር ያለው ሮብ ዲኤንኤ ምርመራ እንዳደረግን ሐሙስ ነው ወደ ገዳም ሄድኩት ነገር ያለው። ምክንያቱም እኔ ተጨንቄ ቤተሰቦቼን እህቶቼንም ላስጨንቅ ነው እና ከእግዚአብሔር ጋር ነው መነጋገር ያለብኝ ብዬ ወደ ገዳም ነው ሄድኩት። ወደ ገዳም በተነሳው ሰዓት ነግራቸዋለሁ። ስነግራቸው ከጠዋት ተደውሎ ያያስኩትን ምን ይዘሻል እንዳይበርድሽ እንደዚህ አድርጊ እንዲያጂ ደርሰሻል ወይ በቃ በህይወቴ አይቼው የማላቀውን የምመኘውን የነበረውን ያባትነት ፍቅር እስካሁንም ድረስ ነይ ከኛ ጋር እንደዚህ ሆኚ እንደዚህ ላድርግልሽ እቤትም ድረስ እየመጡ ማለት ነው። ስለዚህ እኔ እግዚአብሔርን አመሰግናለሁ። እውነት ነው የዲኤንኤውን እንትን ለመቀበል ባንድ ጊዜ አዳፕት ለማድረግ ይከብዳል፣ እንደ ስጋዊነት ይከብዳል። ቢሆንልኝ ለውስጤ ማለት ነው ቢሆንልኝ ደስ ይለኝ ነበር። እኔም ራሴ ስንት አመት ስኖር ስቀመጥ ያንን ፎቶ ስመለከት የራሴን መልክና ፎቶውን አመሳስ እያላቀም ነበር ሰው አይቶ ካልነገረኝ በስተቀር። በዚህ 3 ሳምንት ውስጥ ግን በጣም ማመሳሰልና ራሴንና የእሳቸውን ፎቶ ማየት ጀምሬ ነበርና ብዙ ነገሩ በጣም እየተመሳሰለብኝ በቃ ይሆን የሚለው ነገር አድልቶብኝ ነበር። እና እንንቻ እመቤቴ ዛሬ የእመቤታችን የልደታው ቀን ነውና ለኔም አባት ያገኘውበት እለት አድርጌ አከብረዋለሁ። አምላክ ክብሩ ይስፋ፣ እግዚአብሔር አምላክ ይመስገን። በጣም አመሰግናለሁ። ጥሩ እሺ። ስለዚህ በጣም አመሰግናለሁ። ስለዚህ የልጅነት መብትሽን ትቀበያለሽ ማለት ነው። ልጅ ነኝ ብለሽ ትቀበያለሽ። የአባትነት መብት ሳቸው ይጠበቅ እያሉ ነው አንቺ ማትቀበልበት እና ምንም ማለት ምክንያት አላት ይላልም። አብረን እና ያለ በሂደት እሺ። በጣም ደስ ብሎናል። ለማንኛውም ግን እስኪ አመስግኝልን አቶ ግርማን። እኔ ባንቺ አንደበት ብታመሰግኛቸው ደስ ይለኛል። ከስቱዲዮአችን ጀርባ ሆኖ ቁጭ ብሎ ያዳመጡን ያሉት ሃይሚና አቶ ግርማን ከልብ ማመስገን ወዳለሁ። እውነቴን ነው። ልክ እንደ አቶ ታደሰ እኩል ተጨንቀው ተከታትለው እየደወሉ አጠገባቸው የእውነት ከጦር ሜዳ ጊዜ ጀምሮ ጓደኛ በመሆን አብሯቸው እስከ ዛሬ ድረስ ያሉ እኚህ ሰው የልጅነት ፎቶቸውንም እየተመለከትኩ ነበረ አፍሮ በነበሩበት ጊዜ በጣም ደስ ይላልና
እስቲ ፓንቺ አንደበት አመስግኝልና ፕሮግራም ይለዝጋው። እሺ ጋሽ ግርማ ሁለተኛ አባቴ ናቸው። በቃ እኔ መካየዋቸው ካገኘዋቸው ያው እንዳልኩ ሁለታችንም አንድ ላይ ያገኘናቸው ከዛን ሰዓት ጀምሮ በማንኛውም ሰዓት ከአቶ ታደሰ ተለይተው ያቁ እና በጣም ማከብራቸው በጣም ወዳቸው ለከዚህ በኋላም በቃ ታላቅ አባት አግኝቻለሁ ብዬንም አመሰግናለሁ ክብር ይስጥልኝ ላለሁኝ። እንዲሁም እህቴ ሃይሚ ባለቤቷ ወንድማችን ደረጀ በላይ ዓለም ግዛው ክብሩ እንዲሁም በኳታር ያላችሁ ታሪኬን በዩቲዩብ ሰምታችሁ ሁላችሁም በቤተክርስቲያን አገልግሎት ምን ተዋወቀ እህት ወንድሞቼ ቤተሰቦቼ ከአሜሪካም ደውላችሁና አብርሃም ጸጉ ሁላችሁም የቀድሞ ሰራዊት ያላችሁ ትክክል እንዳልከረስቸው ነበር በጣም ይቅርታ። እነሱም ተባብረውኝ የነሱ ገጽ ላይ ተለቆ ነው ይሄንን እንትን ያገኘሁት። እነሱንም በጣም አመሰግናለሁ በእግዚአብሔር ስም። የረሳሁት ካለም ሁላችሁንም በዙሪያዬ የነበራችሁትን በእግዚአብሔር ስም አመሰግናለሁኝ። እርሱም ማመስገን የምፈልጉት ካለ ታደሰልኝ ምንድነው? እኔ ማመስገን የምፈልገው ቤተሰቤን ሳላመሰግናቸው አላልፍም። ከዚህ የባሰ መከራና አደጋ ቢመጣብኝም ከጎንነት ነው ከጎንኔ የሚሆኑ ቤተሰቦቼ ልጆቼ ባለቤቴ እህት ያሳደግኳት አማቼ ምንድነው ችግሩ ለምን አንቀበላትም? በቃ የሷን እንግልት ከተሙበት ቀን ጊዜ ጀምሮ ለመቀበል ዝግጁ በመሆናቸው ቤተሰቤን እንደው ከዚህ ባሰ እንኳን ችግርና ሌላም ነገር ቢመጣብኝ ለመቀበል ዝግጁ ሆኖ ቤተሰቦች ስለገጠመኝ እጅግ በጣም እነሱን ላመሰግን ወዳለሁ። በጣም ደስ ይላል። ሁላችሁንም እኛም እናመሰግናችኋለን። አብነት እንኳን ደስ ያለሽ ከብዙ መከራና ጥንቀት በኋላ አባት አግኝተሻል። ሁለታችሁንም እናመሰግናለን። ከቅድሙ ከነበረን መጥፎ ጥንቀት አይደል ከሚያስጠላ ድባብ ውስጥ ወጥተን አሁን ደስተኞች ሆነናል። ሁላችንም ላይ ፈገግታ ይታያል። ፈገግታችን ደግሞ ወደ እናንተ ውድ አድማጮቻችን እንዲጋባ ነው የምንጠይቃችሁ። ሌላው ደግሞ እንዳልክ ታረሰው እንኳን አደረሰህ ብያለሁ ለ3ኛ አመት የጋብቻ በዓል እንኳን አባደርከን። ትክክል ነሽ። ዛሬ 3ኛ አመት የጋብቻ በዓል ነው። አዎ ይሄን ውጤቱን እንግዲህ ይዞን ነበር እስካሁን። አዎ እስካሁን ይዞን ነበር። አይ እንዴት እንደሚከበርም ግራ ሲገባህ ነበር አይደል? አመሰግናለሁኝ በጣም። እኔም በዚህ አጋጣሚ ህይወቱም እንኳን ደስ አለሽ ይሰማሽን ከሆነ። አዎ ቴንኪው በጣም አመሰግናለሁ። እኔም ባለቤቴን በጣም አመሰግን ወዳለሁ። ዛሬ 3ኛ አመት የጋብቻ በዓል ዛሬ ነውና ባለቤቴ ልጆቼ ሁለት ልጆች አሉኝ። አንድ አዶፕት ያረግናት አንድ ደግሞ የወለደ ነው። ሁለት ልጆች አሉኝ። በጣም አመሰግናለሁ ሁለት ልጆች ስለሰጠሽኝ። ውዷ ሚስቴ በጣም ከልብ አመሰግናለሁ። በጣም ጥሩ ሚስት ስለሆንሽ ጓደኛዬም ስለሆንሽ ከልብ ነው ማመሰግነው። እወድሻለሁኝ። የኛ ስራ በጣም ከባድ ስራ ነውና ይሄንን ስራ ይሄንን ጭንቀት ይዘን ስንመጣ ግን ከጎን የሆነ ስለምታግዘኝ ብዙዎችን ስናገለግል ስናገዝ እሷ መልካም ባትሆን የኔ አክል ሰራሉኝ ብዬ ማላስበም። ባለፉት 10 አመታቶች በነበርኳቸው ጉዞዎቼ ከፍቅረኛነት ጊዜ እስከ ተጋባንበት ከተጋባን በኋላም ደግሞ እስከ ዛሬው አቀን ድረስ አብረሽኝ ስለነበርሽ በጣም አመሰግናለሁ። እወድሻለሁኝ። ሃኒ ነው ማለት እኔ ህይወት ይጥማል። ከልብ ነው ማመሰግነው። እወድሻለሁኝ። እንኳን በ3ኛ አመት የጋብቻ በዓላችን አደረሰን ማለት ወዳለሁ። መልካም ነው መሰለኝ። አዎ መልካም። አድማጮቻችን ስታደምጡ የነበረው በተወዳጁ ብስራት FM 101.1 ላይ ዘወትር ረቡዕ ከ8 ሰዓት ተኩል እስከ 10 ሰዓት ድረስ ወደ እናንተ የምናደርሰውን የሰላም ገበታችንን ነበር። አብራችሁን ስለነበራችሁ ስለአደመጣችሁን ሐሳባችንን ስለተጋራችሁን ሁላችሁንም ከልብ እናመሰግናችኋለን። ይህንን ፕሮግራም ራዕያችንን ደግፈው አብረውን ቆይታ ያደረጉ ድርጅቶች አሉ። እነሱንም እጅግ አድርገን እናመሰግናችኋለን። ብርሃን ኢንተርናሽናል ባንክ፣ ድሬዳዋ የምግብ ኮምፕሌክስ አክሲዮን ማህበር፣ አብነት የውስጥ ደዌ ስፔሻሊቲ ክሊኒክ፣ ማፊ ሱቱ ስቶር እና ኤደን ኦነተኛ የምንጮሃናቸው ሁሉንም ከልብ እናመሰግናለን። በትክክለው ይቅርታ እነሱ መልእክታቸው እየተላለፈ እኛ ተሰናብተን እንወጣለን ማለት ነው። መልካም። እስካሁን አብረናችሁ የቆየነው እንዳልካ ሰፋና ሶፊያ ጆሃር ነበርን። አብራችሁን ስለነበራችሁ ሁላችሁንም እጅግ አድርገን እናመሰግናለን። ሰላም ለቤተሰብ፣ ሰላም ለሀገራችን፣ ሰላም ለምድራችን፣ ሰላም በእያላችሁበት ሰላም ይብዛላችሁ።